The shots pulled. The shots pulled. The shot FM and the baton is left. Come on, sir, I'm just going to get the mix of ሰላም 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 ጤና ይስጥልን እንደምን አደራችሁ ክብራትና ክብራን አርማቻችን በተወዳጁ ብስራት FM 101.1 የለተሁድ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 4 ሰዓት ድረስ ቆይታውን ያደርጋል። በቴክኒኩ ተረኛው ተመስገን ተስፋ ያለ የብስራት ስፖርት ዋና አዘጋጅ መንሱር አብዱል ገኒ የፕሮግራመሪ ኔም ዘላለም ሙላቱ ማጮች እስከ ፕሮግራማችን ፍጻሜ 4 ሰዓት ድረስ አብራችሁ እንድትቆዩ እናንተም ባክፕሮቲን ጋብዛን እንደናደርክ መስል እንደምናደርክ እንዴ ነው ሁሉ ሰላም ነው ሁሉ ሰላም ነው እንደምናደራችሁ ውድ አድማጮቻችን የጀርመን ቡንደስሊጋ ዛሬ የሊጉን ትልቁን ጨዋታ ትልቁ ጨዋታ ሊባል የሚችለውን የቡንደስሊጋውን ቁንጮ ፍልሚያ ያሳየናል። 2 ሰዓት ላይ የሚደረገው የባየር ሚዩኒክ እና የአርቢ ሌፕዚግ ጨዋታ አንደኛና ሁለተኛ ደረጃ ላይ ተቀመጡትን የሰንጠረዡ አናት ላይ ሁለቱን ተፋላሚዎች የሚያገናኝ ነው። ዛሬ ብስራት ስፖርት ሰፋ ያለ ሰዓት ይዟል ለጀርመን ቡንደስሊጋና ለዚህ ጨዋታ የሁለቱ ጎል አስቆጣሪዎች ቅድምድም የቲሞ ቨርነርና የሮበርት ሌቫንዶቭስኪ ጉዳይ አወዛጋቢው የላይፕዚግ የሃያልነት ጉዞ የሊቨርፑል ዩናይትድ ሪያል ማድሪድ የቼልሲና የባርሴሎና የዝውውር ኢላማ ስለሆነው አጥቂ ቨርነርን የምንላችሁ ይኖረናል። በዚህ ጨዋታ ላይ ሰፋ ያለ ሽፋን ይኖረናል ማለት ነው። ከጨዋታው በፊት የሚያስፈልጉ መረጃዎችና ሌሎች መነሳት ያለባቸው ሐሳቦችን ያነሳን እንወያያለን። በተጨማሪ ደግሞ ትላንትና በኢትዮጵያ ፕሪሚየር ሊግ በመቀሌ የተደረገው የመቀሌ 70 እንደርታና የፋሲል ከነማ ጨዋታ በፋሲል 2-0 አሸናፊነት ተጠናቋል። ግን ከውጤቱም በላይ በዚህ ጨዋታ ላይ ጮክ ተብሎ ሊነገርለት የሚገባ ትልቅ ስፖርታዊ መንፈስ አይቷል። በዚህ ጉዳይም ላይም ሐሳብ እንሰጥበታለን። በጣም ሊበረታታ የሚገባ ስለሆነ እንዲሁ የሚታለፍ አይደለም። ብዙ ያለፉት አመታት ራስ ምታቶቻችን እየተወገዱልን ያሉ ይመስላል። በኢትዮጵያ ፕሪሚየር ሊግ ላይ በዚሁ እንዲቀጥል እንግዲህ የሚመለከታቸው አካላት ጥረታቸውን ያጠናከሩ እንዲሄዱ ነው የምንለው። ሌላ ምን እንላለን? ግን ብዙ መመስገን ያለባቸው አሉና እነርሱም በዚህ አስተያየት ውስጥ ተካተው ሐሳብ እንሰጥባቸዋለን። እንዲሁም ባልደረባዬ ዘላለም ሙላቱ ውጤት ሲነግራችሁ ደግሞ ከውጤት ጋር አያይዘን የምናነሳቸው ሌሎች ነጥቦች ይኖሩናል። ለእናንተም ለአድማጮች እነዚህን ሁለት ነጥቦች አስቀምጠን በቡንደስሊጋው ያለው የ50 ሲደመር 1 የደጋፊዎች ባለቤትነት ህግ ድንገተኛ ሀብታም ክለቦችን መፍጠር ስለማያስችል የባየር ሚኒክ የበላይነት ለመቀጠሉ አንድ ምክንያት አይመስላችሁም ብለን ጠይቀናል። ከዩናይትድና ከሊቨርፑል የቲሞ ቨርነር የጨዋታ ባህሪ ለየትኛው ይመቻል ብለናል። እንግዲህ መጀመሪያው ጥያቄ የቡንደስሊጋው ከጥቂት ክለቦች በስተቀር እንደሚታወቀው ዘላለም ባለቤትነቱ በደጋፊዎች አብላጫ እጅ የተያዘ ነው። የ50 ሲደመር 1 የሚለው ህግ 50 ሲደመር 51% ደጋፊ የተቀረውን ግን ሌላ አካል ሊይዝ ይችላል በሚል ነው። አንዳንድ ክለቦች ግን አሉ እንደ ወልፍስበርግ አይነት እንደ ባየር ሌቨርኩዘን ያሉት እነዚህ በመኪና አምራች በመዳኒት አምራች ኩባንያዎች የተያዙና ሌሎችም። የዚህ አርቢ ሌፕዚግ ጉዳይ በጣም አወዛጋቢ ነው። ራሱ ስቴዲየሙ ሬድቡል አሬና ነው የሚባለው። ራሳቸው ቀይ ኮርማዎቹ የሚል ነው ቅጽል ስማቸው። አርቢ የሚለው ግን ሬድቡል ማለት አይደለም በሚል ሲሟገቱ ቆይተው የሬድቡል ኩባንያ ባለቤት አይደለም በሚል በአውሮፓ እግር ኳስ ማህበር ፊት እንኳን ከሳሾቻቸው እንኳን ሊያሸንፉ አልቻሉ። ይሄ ነገር ጠንካራ ክለብ ሆኖ ከታች ዲቪዚዮን መጥቶ በላይ በቡንደስሊጋም እንዲፎካከር አድርጎታል። አሁን እንግዲህ እንደዚህ የኩባንያዎች ወይም የግለሰብ ሀብታሞች ልክ እንግሊዝ ፕሪሚየር ሊግ ውስጥ እንደሚደረገው በጀርመን እግር ኳስ ውስጥ የሚፈቀድ ነገር አይደለም ከነዛ ከጥቂቶቹ በስተቀር ማለት ነው። ይሄ ከሆነ ደግሞ ሁልጊዜ ትንሽ ክለቦች በገቢ አነስ ያሉት ክለቦች ሁሌም በገቢ አነስ ብለው ሊቀጥሉ ነው ማለት ነው። ቢበዛ ቻምፒየንስ ሊግ ላይ ቢሳተፉ በቻምፒየንስ ሊግ የሚገኘው ገንዘብ ደግሞ ከባየር ሙኒክ ጋር ያለውን የሀብት ልዩነት ሊያጠባ ይችላል። እና በዚህ ምክንያት ባየር ሙኒክ የበላይነቱን ጠብቆ የቆየ አይመስላችሁም ወይ ነው
የውይይቱ ርዕስ። የጀርመን እግር ኳስ በዚህ በኩል በጣም ይደነቃል። አሁን ይሄንን ደንብ መቃወም ወይ መተቸት አይደለም። ደንቡ አርቲፊሻል የሆነ የክለቦች ሀብት እንዳይፈጠር ያደርጋል። ለምሳሌ እንደ ፓሪስ ሰን ጀርማን አይነት ነገር በፍጹም በጀርመን እግር ኳስ ላይ ሊፈጠር አይችልም። የሆነ የካታር ንጉሳዊ ቤተሰብ መጥቶ የፓሪሱን ክለብ ገዛና በአንድ ጊዜ በአንድ ጀምበር ሀብታም ክለብ ሆነ። ከእዳ ነፃ ሆነ፣ የፈለገውን መግዛት የሚችል የፈለገውን ማድረግ የሚችል ክለብ ሆነ፣ በመንግስት ባለቤትነት ተያዘ። እና ይሄንን ሁሉ ጀርመን ውስጥ ለተግብር ብትል አይሆንም። ግን አሁን በእንግሊዝም በፈረንሳይም የምትመለከተው ድንገተኛ ክለቦች ተነስተው ሀብታም ሆነው ጠንካራ ክለብ ጠንካራ ቡድን ሰርተዋል። የማንቸስተር ሲቲ በዚህ መስመር ባይሄድ ኖሮ እንዳሁኑ አይነት ቡድን ሊሰራ አይችልም። ፓሪስ ሰን ጀርመን ራሱ ሀያል ሆነው ምልህ በፈረንሳይ ሊግ ላይ ብቻ ሳይሆን በአውሮፓም ጠንካራ ተፎካካሪ እንዲሆን ያስቻለው ይሄው አካሄድ ነው። የቼልሲንም ታሪክ ታውቃለህ። እና ይሄ የባለ ሀብቶች የአረብ ከበርቴዎች ወይም የኦሊጋርኮች የራሻ ከበርቴዎች ወይም ሌሎችም የአሜሪካንም ኩባንያዎች ኩባንያ ባለቤቶች ሀብታሞችን መጥተው እንግዛ ቢሉ 100% ነው መግዛት አይችሉም፣ ወይም አብላጫውን የድርሻ ባለቤት መግዛት አይችልም። ስለዚህ ባየር ሙኒክ ቀድሞ ሀብታም ሆኗል፣ ቀድሞ አድጓልና በዛው ሀያልነቱን እየቀጠለ ሄዷል። ትንንሽ ክለቦች ትልቅ ተጫዋች ቢያወጡ ወደ ባየር ሙኒክ ይሄዱባቸዋል። አሁንም ከዚሁ ከአርቢ ላይፕዚግ ራሱ ባየር ሙኒኮች የሚፈልጓቸው ተጫዋቾች አሉ። ብቅ ያለ ተጫዋች ሁሉ ወደዛ ይግባ የሚል ያልተጻፈ ሕግ ያለ ነው የሚመስለው። ስለዚህ ይሄን ጉዳይ ነበር ለውይይት ያቀረብነው። እነዚህ አስተያየቶች ተሰጡን። እንደኔ አስተሳሰብ ከሆነ ቬርነር ከሌዋንዶቭስኪ የተሻለ ኮከብ ጎል አግቢነቱን ይይዛል። ነገር ግን ወደ የትኛው ክለብ ይሄዳል ለሚለው ወደ ሊቨርፑል ሊሄድ ይችላል። ነገር ግን ተጫዋች ፈልጎ አቶ ማያቀውን ሪያል ማድሪድን መፍራት አለበት። የላይፕዚግ ሀያልነት የመጣው ብዬ ማስበው እንደ ዶርትሙንድና ባየር ሙኒክ በትናንሽ ቡድን ነጥብ አለመጣሉ ነው። ለማንኛውም አርቢ ልምድም ስለሌለው ዋንጫውን ለባየር ሙኒክ አሳልፎ ይሰጣል ብዬ አስባለሁ ይላል። በነገራችን ላይ ሌቨርኩዘን ትላንትና ስላሸነፈ ደስ ብሎኛል፣ የሆነ ነገር በሉኝ ብሏል። ዩኤል ደግሞ ይሄን አለን፣ በሜዳ ላይ ውጤታማነት ቡንደስሊጋው ላይ አዎ ባየርን በ50:1 ህግ ተጠቅሞ ሊሆን ይችላል፣ ግን በፋይናንሱ ረገድ ይጎዳል ብዬ አስባለሁ። ይህ ግን ብዙ ስፖንሰሮችን የሚጋብዝ አይነት አይደለም። ባየርን እውነት ይህንን ህግ ይፈልገዋል ግን አይመስለኝም። በዚህ ህግ ምክንያት በሀገር ውስጥ ሊግ ምንም አይነት ኮስታራ የሆነ ፉክክር ሊገጥሞ አልቻለም። ይህን ደግሞ ላለፉት 6 ዓመታት አይተነዋል። በተዘዋዋሪ ደግሞ የአውሮፓ ውድድሮች ላይ ከፍ ያለ ፉክክር ስሜት ሲኖር ይቸገራል። በዛ ላይ ሊጉ ከትልልቆቹ ሊጎች ጋር በፋይናንሱ ረገድ መፎካከር ያቅተዋል። ለእኔ የዘንድሮው የጁሊያን የኔግልስመን እና የላይፕዚግ እና የጋስፔሬኒው አታላንታ በጣም የመረጥኳቸው ቡድኖቼ ናቸው። የጨዋታ መመሳሰል አይባቸዋለሁ ብሏል። ላይፕዚግን እና አታላንታ የጣሊያኑን ክለብ ማለት ነው። ረሙ ራሚ ይላል የላከልን አድማጫችን የፌስቡክ መጠሪያ። ሰላም መንሱር ዘላለም፣ እኔ ምልህ ለምንድን ነው ግን ቡንደስሊጋ ላይም ሴሪያ ላይም የትም ይሁን ብቻ ጥሩ ተጫዋች ሲታይ የግድ እንግሊዝ ፕሪሚየር ሊግ ላይ ካልሆነ ጉብዝናው የማይታየን? የግድ ኢንግላንድ ይምጣ የሚባለው ለምንድን ነው? ፉትቦል እኮ የትም ቢሆን ስሜታዊ ነው። ስለዚህ ሌቫንዶቭስኪ ዩናይትድ እስካልመጣ ጎል አስቆጣሪ መሆኑን እስካላየን እስካላሳየ ድረስ የሚባለው ነገር አይዋጥልኝም። እና አሁን በተለይ ዘንድሮ ቡንደስሊጋው ከሌላ ጊዜ በተሻለ ምርጥ ምርጥ ተጫዋቾችን እያሳየን ነው። የቡንደስሊጋው ህዳሴ ሊባል ይችላል እንዴ ብሎናል። አሁን እንግዲህ ማን እንደዚህ እንዳለ አላውቅም። በእንግሊዝ ፕሪሚየር ሊግ ላይ ካልታየ የሚለው ሳይሆን የእንግሊዝ ፕሪሚየር ሊግ ክለቦች ተወደደም ተጠላም ከሌሎቹ ከአራቱ ሀያላን የአውሮፓ ሊጎች ይልቅ ሀብታሞች ናቸው። በጀርመን ቡንደስሊጋ ባየር ሙኒክ ሀብታም ነው። በፈረንሳይ ፒኤስጂ፣ በስፔን 2-3 ክለቦች ልትጠራ ትችላለህ። በዛ ደረጃ የሀብት ደረጃቸው በጣም የላቀ፣ በእንግሊዝ ደግሞ የመግዛት አቅማቸው በጣም ከፍ ያለ ብዙ ክለቦች አሉ።
ዛሬ እኮ በእንግሊዝ ፕሪሚየር ሊግ ታች በሰንጠረዡ ታች አለ ቡድን እንኳን የራሱን ተጫዋች በሰንጠረዡ ላይ ላሉ ወይም ለቶፕ 6 ክለቦች እንኳን መሸጥ እያቆመ ነው ያለው። ምክንያቱ ደግሞ ተጫዋቹን ይዤ በፕሪሚየር ሊጉ ላይ ብቆይ የበለጠ የቴሌቪዥን ገቢ የሚቀጥለው አመት ለከርሞ ለዛኛው አመት ሁሉ አገኛለሁ ብሎ ስለሚያስብ ነው። እና ክሪስታል ፓላስ ዛህን እንደማቆየት እንደዛ ማለት ትክክል እና ዘላለም በዚህ ምክንያት የመግዛት አቅማቸው በጣም ከፍ ያለ ስለሆነ ብቻ ሳይሆን የገቢ አቅማቸውም ከሌሎቹ ከአራቱ የአውሮፓ ሀያላን ሊጎች በጣም ርቆ ስለሚበልጥ እነዚህ ክለቦች መልሰው ኢንቨስት ያደርጋሉ፣ ገንዘባቸው ይገዛሉ ማለት ነው። ትልልቆቹ ደግሞ የሚያወጡትን ገንዘብ ታቋል። ስለዚህ በቡንደስሊጋ ውስጥ ያሉ ተጫዋቾች በእነዚህ ክለቦች የገበያ ኢላማ ውስጥ ቢገቡ አይገርምም። የሚገርም አይደለም። ባየር ሙኒክ ገዝቶ ከጨረሰ ተጫዋቾችን ሌሎቹን እንግሊዞቹ ሊቀራመቱ ይችላል ከፈለጉ ማለት ነው። የወጡ ተጫዋቾችን ሁሉ እንደነ ጄደን ሳንቾ ሁሉ ላይ እንኳን ተቆጥቷል መልሶ ለማምጣት የሚቀጥለው ውድድር ዘመን ላይ ሳንቾ በቦሩሲያ ዶርትሙንድ ይቆያል ብሎ መገመት በጣም ከባድ እና ከዚህ አንጻር ነው እና ተጫዋቾቹ ራሳቸው ደግሞ ራሳቸው በእንግሊዝ ፕሪሚየር ሊግ ላይ መፈተን ይፈልጋሉ። ለምሳሌ ቲሞ ቨርነር ጉዳይ አንዱ በአንድ ወቅት ለማንቸስተር ዩናይትድ ሲለበር በቅርቡ ባለፈው ሳምንት ውስጥ ደግሞ ስለ ሊቨርፑል የሚያወራው ነገር ጥሩ ነው። እዛ ገብቶ እንግሊዝ ፕሪሚየር ሊግ በጣም ልታይበት መፈልገው ሊግ ነው ይላል እና ተጫዋቾቹ በራሳቸው እንዲህ አይነት ፍላጎት አላቸው። ግን የእንግሊዝ ፕሪሚየር ሊግ አሁን ዘንድሮ ኮምፒቲቲቭ ሊግ ግን አይደለም። የሚያስገርመው ነገር ይሄ ነው። ቡድኖች ራሳቸው በዚህ ደረጃ ቢያጠናክሩ የሊቨርፑል ነጥሮ መውጣት እና ሃያልነቱን ሊቋቋሙ አለመቻላቸው የተቀጡት ክለቦች በጣም ያስገርም ነው። እና የዓለማችን ምርጡ ሊግ ነው ብለው ብዙዎች ይመርጡታል ሁሉም ባይሆኑ። አንዳንዶች ስፔን ሊግ ላሊጋን ይመርጣሉ። ኢንተረስታቸው ደግሞ ወደ ጀርመን የሚያደሉም አሉ። የጀርመን ቡንደስሊጋ ያልተዘመረለት ትልቅ ሊግ ነው የሚሉም አሉ። ፉክክር የጦፈ ባውን እንደምንለው ይወድ በሁለት ነጥብ በአንድ ነጥብ በእንደዚህ ልዩነት ደረጃ እየተቀያየሩ ከክረምቱ ረፍት በፊት ከክረምቱ ረፍት በኋላ ያለውን ፉክክር ስታዩ ጀርመን ቡንደስሊጋ በጣም ልብ በሚያንጠለጥል ደረጃ ላይ ነው ያለው። እና ፉክክር ካልክ ቡንደስሊጋው ልቋል። አሁን ፉክክር ካልክ ያው በጊዜ እኮ ሻምፒዮኑን አውቀን በፕሪሚየር ሊጉ እጃችን አጣጥፈን ቁጭ ልንል በቃ ሌሎች የደረጃ ጉዳዮች ነው አሁን የሚያሳስቡ። አሁን ብዙም አያጓጓም ከእንግሊዝ ፕሪሚየር ሊግ። አዎ ይሄኛው ግን ልብ ነው የሚያንጠለጥል አሁን ያለው የዛሬ ምሽቱን ጨዋታ። አሁን እንዴት ነው እንደ ማንቸስተር ዩናይትድ እና እንደ ማንቸስተር ሲቲ እንደ ሲቲ እና እንደ ሊቨርፑል አይነት ብዙ ተከታይ ላያገኝ ይችላል፣ ግን ሚሊዮኖች ደግሞ ያዩታል። ከልብ ጠብቀህ ልታዩ የሚገባ ጨዋታ ነው። በዚህ ላይ ጀርመን እግር ኳስ በብዙ ተቀይሯል፣ በዘመናት መካከል በብዙ ተቀይሯል። በጣም የሚያዝናና ፈጣን ስቴዲየሙም ደግሞ ሁሌ ሙሉ ስለሆነ ሞቅ ያለ አትሞስፌር ድባብ ያለው ውድድር ነው። እና አንድን ሊግ ልትወድባቸው ከምትችልባቸው ብዙ ምክንያቶች ብዙዎቹን የያዘ ነገር ግን በደረጃ ሲወጣ ከአምስቱ ሊጎች የሚቀመጠው አራተኛ ደረጃ ላይ በአብዛኛው እዛ ላይ የሚያስቀምጡ አሉ። ሶስተኛ ደረጃ አራተኛ እንደ ፈራጁ ብዙዎቹ እንግሊዝ ፕሪሚየር ሊግ እና ስፔን ላ ሊጋን ያስቀድሙና ከዛ ነው ጀርመንን የሚሉት። አሁን ደግሞ ጣሊያን ሊግ ደግሞ በጣም አድጓል፣ ተነቃቅቷል፣ ሶስተኛ ደረጃውን አሁን መልሶ ይዟል ላሉ በዩኤፋ ኮኤፊሺየንትም ካየው አንደኛ አይደለም። የዩኤፋ ሊግ ኮኤፊሺየንት አለው እንደምታውቀውና በዚህ ምክንያት ነው እንጂ አድማጫችን የግድ እዛ ካልገባ በስተቀር በፕሪሚየር ሊግ ካልተፈተነ በስተቀር አጥቂ አይደለም የሚባል ነገር ካንተ ጋር አስማማለሁ። በፍጹም ይሄ የተሳሳተ አስተያየት ነው። ዳንኤል አፎርቅ ደግሞ የቬርነር አጫውት እርግጥ ነው እንደ ተጫዋቹ የመቀበል ብቃት ላይ የተመረኮዘ ይመስለኛል። ማለቴ ብዙ ተጫዋቾች ከለመዱት ያሰላለፍ ቦታ በሌላኛው ቦታ ተሰልፈው ጥታማ ሲሆኑ እናያለን። የዚህ ልጅ ጉዳይም ከዚህ ያለፈ አይደለም። አሁን ባለው የሁለቱ ቡድኖች ብቃት ካየን ግን ሊቨርፑል ሳይሻለው የሚቀር አይመስለኝም። አይ የተባለላቸው ተጫዋቾች የተደነቁ ተጫዋቾች ናቸው ማለት ነው። ከፍ ያለ የብቃት ጣሪያ ላይ የደረሱት ቫን ዳይክን መጥቀስ በቂ ይመስለኛል። እስከ ባሎንዶር ድረስ የሚወዳደሩ ተጫዋቾች የተሰባሰቡበት ነው ይላል። የኛ ጥያቄ ግን ውድ አድማጫችን ዳንኤል፣ የኛ ጥያቄ
ቡድኖቹ ከሚከተሏቸው ታክቲካል አስተሳሰቦች አንጻር ይህ አጥቂ በየት የትኛው ቡድን ላይ ቢገባ የተሻለ ሆኖ ይሳካለታል የሚል ነው። እንደ ኩቲኖ አይነትን ዝውውር እስቲ ተመልከት። ከባርሴሎና አሁን በውሰት ወደ ባየር ሙኒክ መጥቷል። በሊቨርፑል በነበረበት ጊዜ የነበረውን ብቃት በባርሴሎና ማሳየት አልቻለም። እና ኩቲኖ በሊቨርፑል ይሰጠው የነበረውን አሁን ግምት እያጣ መጥቷል። ይሄ ነገር ሀገር ከመቀየር ጋር ብቻ የተያዘ ነው ብለህ ታስባለህ? አይመስለኝም። ምክንያቱም እሱ ከሀገሩ መጥቶ በቀጥታ በእንግሊዝ እግር ኳስ ላይ ለሊቨርፑል አልተጫወተም። በጣሊያንም በስፔንም እኮ ተጫውቷል። እና ያቃል ማለት ነው የተለያየ ሀገራት ላይ አዳፕት ማድረግን የለመደ ነው። እና ግን አሰልጣኞች የሚከተሉት የጨዋታ ስልት የቡድን ታክቲክ ለዛ ተጫዋች ላይሆን ይችላል። ዘንድሮ ለምንድን ነው ቲሞ ቬርነር ይሄን ያህል ገን ይወጣው? ባለፉት ሁለት አመታት አው ጥሩ ነበር፣ ግን ዘንድሮ ደግሞ ይበለጥ። ነግልስማን የተጠቀሙበት የሰጡት የቦታ ቂያሪ ነው፣ የሚና ለውጥ ቀደም ወደ በኋላ በደንብ እናየዋለንና አሁን ይሄን ተጫዋች ደግሞ ከላይፕዚግ ከወጣ በኋላ የት ቢገባ የበለጠ የወደፊቱ ትልቅ ተጫዋች መሆኑን ያስመሰክራል የሚል ነው ጥያቄ። እሺ በትግሉ ኃይለ ሚካኤል ደግሞ እንዲህ አለን። አረ መንሱር የመቼ ነው ግን የክልል ክለቦችን ጨዋታ ሽፋን የምትሰጡት? በተለይ ትላንት የመቀሌ ደጋፊዎች ያሳዩት ጨዋነት አርአያ የሚሆን ነው። አዎ በዚህ ጉዳይ ላይ የምንለው ይኖረናል ብለናል። በትግሉ ግን ብዙ አድማጮች ጧጧት ለውይይት የምናቀርባቸው ነጥቦች የግድ የዚህ ፕሮግራም ርዕሶች ናቸው ማለት አይደለም። የዚህ ፕሮግራም ርዕሶች የሚሆኑት ፖስተሩ ላይ የምታዩት ዲዛይን ተደርጎ ጧት ፖስት የሚደረገው በቴሌግራምም በፌስቡክም የሚደረገው የዛሬ የቡንደስሊጋ ቁንጮ ፍልሚያ የሚል ጽሑፍ ያለበት ማለት ነው። እዛ ላይ ካየኸው ሊበረታታ የሚገባው የመቀሌው ስፖርታዊ መንፈስ ይላል። በዚህ ላይ ሐሳብ እንደምንሰጥበት አስተያየት አክለን የምንለው ነገር እንዳለ ገልጸናል። ስለዚህ የክልል ክለቦችን ይሄ ደግሞ የክልል ክለቦች ጉዳይ አይደለም፣ ይሄ የኢትዮጵያ እግር ኳስ በአጠቃላይ የእግር ኳሳችን ሰላም ጉዳይ ስለሆነ ትልቅ ብሔራዊ አጀንዳ ነው። ይሄ ብሔራዊ እግር ኳስ አጀንዳ ነው እና ሰፊ ትኩረት የሚፈልግ ነው። ውድ አድማጮቻችን ሌሎች ማስተያየቶች አሉ፣ በፕሮግራማችን ጣልቃ እንደተለመደው እናቀርባለን። እንግዲህ ወደ 178,000 የተጠጋ ነው የላይካችን ብዛት። በፌስቡክ በዛ ገጽ በኩል መልእክቶቻችሁን፣ ጥያቄዎቻችሁን፣ ሐሳባችሁን ብትልኩልን ይደርሰናል። እንዲሁም የቴሌግራም ቻነላችን ጆይን ይያላችሁ እዛው ሊንክ ታገኛላችሁና የብስራት ስፖርት ቤተሰብ እንድትሆኑ እንጋብዛለን። በእነዚህ ርዕሶች ዛሬ እሁድ ነው፣ እስከ 4 ሰዓት ድረስ አብረናችሁ ነን። አርማቻችን ረፍት ግዚያችሁን ከብስራት ስፖርት ጋር ቆይታ አድርጋችሁ እስከ 4 ሰዓት ድረስ አብራችሁ ስለምታደምጡን ከልብ እናመሰግናለን። የዕለተ እሁድ የብስራት ስፖርት ፕሮግራማችን በብስራት FM 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ጨዋታ ትላንት ተደርጓል። መቀሌ 70 እንደርታ ከፋሲል ከነማ ባደረጉት ጨዋታ በትግራይ ስታዲየም 2-0 ፋሲል ከነማ በሙጂብ ቃሲም 2 ጎሎች ማሸነፍ ችሏል። ዛሬ ደግሞ የካቲት 1 4 ጨዋታዎች ይደረጋሉ። ባህር ዳር ከተማ ከሰበታ ከተማ በባህር ዳር ስታዲየም፣ ሐዋሳ ከተማ ከጅማ አባጅፋር በሐዋሳ ስታዲየም፣ ድሬዳዋ ከተማ ከስኡል ሽረ በድሬዳዋ ስታዲየም፣ ወልዋሎ አዲግራት ዩኒቨርሲቲ ከቅዱስ ጊዮርጊስ በትግራይ ስታዲየም ጨዋታቸውን ያደርጋሉ። ሰኞ መገ ማለት ነው የካቲት 2 በ9 ሰዓት ደግሞ አንድ ጨዋታ የሚከናወን ይሆናል። ሲዳማ ቡና ከአዳማ ከተማ በሐዋሳ ስታዲየም ጨዋታቸውን ሲያከናውኑ፣ ማክሰኞ የካቲት 3 በ9 ሰዓት እንዲሁ አንድ ጨዋታ ይደረጋል። ሀዲያ ሆሳዕና ከወላይታ ዲቻ በአብዩ ኤርሳሞ ስታዲየም ጨዋታቸውን ያደርጉና፣ ሐሙስ የካቲት 5 በ10 ሰዓት ኢትዮጵያ ቡና ከወልቂጤ ከተማ በአዲስ አበባ ስታዲየም ሌላው የሚደረግ የመጨረሻው የ13ኛ ሳምንት መርሃ ግብር ነው። አሁን እንግዲህ ፋሲል ከነማ በ25 ነጥብ አንደኛ ደረጃ ላይ ተቀምጧል። መቀሌ 3ኛ ነው በ22 ነጥብ። ቅዱስ ጊዮርጊስ ዛሬ ካሸነፈ አንደኛ ደረጃ ይመጣል። ሱል ሽረም እንዲሁ ካሸነፈ ወደ 3ኛ ደረጃ ላይ የሚቀመጥ ነው የሚሆነው። ኮከብ ጎል አግቢነቱን ሙጂብ ቃሲም በ13 ጎል በመሪነት ተቀምጧል። ይሄ ነገር አስገራሚ ነው አይደል? የሙጂብ ቃሲም ወደ ኮከብ ጎል አግቢነት መምጣትና የትላንትናውን ጨዋታ ሱን መለስበታለን። ሲሙጂብ ቃሲምን የትላንት ጨዋታ መቀሌ 70 እንደርታ እንግዲህ ትላንት በሜዳው በትግራይ ስታዲየም በፋሲል ከነማ 2-0 ሽንፈት ቢገጥመውም ደጋፊው ግን በሌላ ነገር አሸናፊ ሆኗል።
ትክክል። በጣም በጣም ትክክለኛ አገላለጽ ነው። የኢትዮጵያ ፕሪሚየር ሊግ ክለቦች የደጋፊዎች ማህበራት ጥምረት ለዚህ ጨዋታ የቅዱስ ጊዮርጊስ፣ የኢትዮጵያ ቡና፣ የፋሲል ከነማና የመቀለ 70 እንደርታን ደጋፊ ተወካዮችን እዛ አገናኝቶ ነበር። ከኢትዮጵያ ቡናው ተወካይ ከኢትዮጵያ ቡና ደጋፊዎች ማህበር ምክትል ፕሬዚዳንት ሰለሞን እንደ ተረዳሁት ከሆነ በዚህ ጨዋታ ላይ የመቀለ 70 እንደርታ ደጋፊዎች ያሳዩት ጨዋነት ለኢትዮጵያ ፕሪሚየር ሊግ ክለቦች ሁሉ ምሳሌ መሆን የሚችል በጣም ድንቅ የሆነ አቀባበል ስቴዲየም ውስጥ የነበሩ እንዲሁም አንዳንድ አጋጣሚዎች ላይ ደጋፊን ስሜት ሊነኩ የሚችሉ ከዳኝነት ጋር የተያዘ ከተጫዋቾች ግልፍተኝነት ጋር የተያዘ ነገር ቢኖርም እንኳን የመቀለ 70 እንደርታ ደጋፊዎች አጨብጭበው በጥሩ መስተንግዶ ጨዋታው እንደተጠናቀቀና መመስገንም እንዳለባቸው ነው ሰለሞን የገለጸልኝና ዘላለም ይሄ ነገር የሁላችንም ስጋት ነው። ሚስጥር አልነበር። በጣም ሃይ ሪስክ ጨዋታዎች ከመንላቸው በጣም ሰክተን ከነበ እንዲያውም ይደረጋል ብለን ማላሰብንም ነበር። ውድድር ዘመኑ ከመጀመሩ በፊት መቀሌ ላይ ፋሲል ከመቀሌ 70 እንደርታ ጋር ይጫወታሉ ብለን የኡነት ገምተን አልገመትን ነበር ውድድር ዘመኑ ከመጀመሩ በፊት። እና ይሄንን ጥርጣሬና ስጋት ሁሉ ፍርሽ ያደረገ ፍጹም ጨዋነት የታየው ትላንትና። ከፋሲል ከነማ ደጋፊዎች ማህበር የፌስቡክ አካውንትም እንደተረዳሁት እንዲሁም ደግሞ ከፋሲል ደጋፊዎች በሶሻል ሚዲያ በማህበራዊ ሚዲያው ላይ ተጽፎ እንዳየሁትም ዘላለም ሁሉ የፋሲል ደጋፊዎች አመስጋኞች ሆነዋል። የመቀሌ 70 እንደርታ ደጋፊዎች አንዳንዶቹ እንዲያውም ብድር መላሽ ያርገን ይላሉ፣ እኛም ከዚህ በላይ አስተናግደን ደግሞ እንመለሳችኋለን በእያሉ ለጥሩ ነገር ራሳቸውን ሲያዘጋጁ ነበርና ትላንትና መቀለ 70 እንደርታ ተሸነፈ እንጂ በጨዋታ ግን ደግሞ በስፖርታዊ መንፈስ አሸንፎ ነው የወጣው። ፋሲሎች በፌስቡክ ገጻቸው ላይም እንዳሰፈሩት ሉካን ቡርኑ የመቀሌ ከተማ ከንቲባ ኢንጂነር አራያ ግርማይ በተገኙበት የመቀሌ 70 እንደርታ ክለብ በገዛ ገረ ስላሴ የባህል አዳራሽ የራት ግብዣ እንደተደረገላቸው በይፋዩ የፌስቡክ ገጹ ላይ ጽፏል። የፋሲል ከነማ ቡድን አባላት በኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ጨዋታቸውን ከመቀሌ 70 እንደርታ ጋር ለማከናወን መቀሌ ከተማ መገኘታቸውን አስመልክተው የከተማዋ ከንቲባ በተገኙበት የቦርድ አመራሮችና የደጋፊዎች ማህበር ለቡድናችን የራት ግብዣ ያደረጉ ሲሆን የቦርድ ፕሬዝዳንቱ አቶ ይርጋ ገብረ እግዚአብሔርም በከተማቸው በነበረ ውድድር ምክንያት በኤርፖርት ተገኝተው አቀባበል ባለማድረጋቸው ከፍተኛ ይቅርታ የጠየቁ ሲሆን በ2012 ዓመተ ምህረት የተጀመረው ስፖርታዊ ጨዋነት ሰላም መፍጠሩን ገልጸው እና ከሁሉም ክለቦች ልቀን በመገኘት አስተማሪዎች እንድንሆን ጨዋታው በሰላም ተጀምሮ በሰላም እንዲጠናቀቅ ከፍተኛ ዝግጅት አድርገናል በማለት የከተማዋን ከንቲባ ይጋብዙ ሲሆን የመቀሌ ከተማ ከንቲባ ኢንጂነር አራያ ግርማይ ለቡድናችን አባላት እንኳን ደስ እንደህና መጣችሁ በማለት ስፖርት አንድነታችንን የምናጠናክርበት ሰላምን መዋደድን የምንፈጥርበት የፍቅር መድረክ እንጂ የምንለያይበት እንዳልሆነ ገልጸው ሀገራችን በስፖርቱ ብሎም በእግር ኳሱ መድረክ ተወዳዳሪነቷ እንዲጎላ የክለቦቻችን መጠናከር በስፖርታዊ ነት መገንባት ትልቅ አስተዋጽኦ ስላለው ከኛ ካመራሮች ጀምሮ ራሳችን በማስተካከል ለሌሎች አርአያ ልንሆን ይገባል በማለት መልእክታቸውን አስተላልፈዋል ይላል። የፋሲል ከነማ እግር ኳስ ክለብ የፌስቡክ ይፋዊ ፌስቡክ ገጽ ላይ የተጻፈው ነው ያነበብኩት። እና ይሄ እንግዲህ መልካም የሆነ ግንኙነት ለመፈጠሩ ጥሩ መስተንግዶ እንደነበረም አንድ ምልክት ነው። ግን ከሁለቱም ገለልተኛ ሆኖ ደግሞ በደጋፊዎች ማህበራት ጥምረት ውስጥ እየተንቀሳቀሰም ይገኘው ደግሞ አቶ ሰለሞን ደግሞ እንደዚሁ ምስክርነቱን ሰጥቷልና አመስግኑልን የመቀሌ 70 እንደርታ ደጋፊዎችን ብሏል። ይሄ መሆን ያለበት ነገር ነውና እንዲህ ከሆነ ይውል ዘላለም እንደዚህ ከሆነ የሚያሳስበን ነገር ከተቀረፈ ወደ ሜዳው ደግሞ ፊታችን እናዞራለን። እስቲ አስቡን እነዚህ ሁለት ክለቦች ያላቸው የገቢ ፖቴንሻል የመቀሌ 70 እንደርታ ደጋፊዎች ስቴዲየም ሞልተው በጣም ካለርፉል ሆኖ ነው። እኔ ልንገረ በኢትዮጵያ ፕሪሚየር ሊግ ላይ የምናየው ካለርፉል የሆኑ ቤዳዎች በአውሮፓ እንኳን በብዙሃኑ ትልልቅ ክለቦች ዘንድ አናይ። አይታችኋል? ምናልባት ጨዋታ ሊጀመር ሲል በትልልቆቹ ክለቦች ሞዛይኮች ይታዩናል፣ ባርሴሎና፣ አትሌቲኮ ማድሪድ የመሳሰሉት።
ከዛ በኋላ ግን ዝማሬ ሊሰማ ይችላል ዛም ዛም አንድ ዝማሬያቸው የማይደክሙ እንደ አትሌቲኮ ስቴዲዮም ያሉ እንደ ሊቨርፑል ያሉ ነገር ግን እንደዚህ አይነት ተገዶም ቢሆን ብቻ በውድም ይሁን በግድም ስቴዲዮም አንድ አይነት ቀለም የሚሆንባቸው ስቴዲዮሞች በአውሮፓ እንኳን በጣም ጥቂት ናቸው በጣም ጥቂት ናቸው 1 2 3 ብለ እንደዚህ ቆጥረህ መስጨርሳቸው ናቸው አሁን ቅዱስ ጊዮርጊስ ኢትዮጵያ ቡና ስቴዲዮም ባለፈው ደርቢ ሲጫወቱ አይተዋል ግማሹ ስቴዲዮም የኢትዮጵያ ቡና ቀለምን የለበሰው እንዳል ግማሹ ደግሞ የቅዱስ ጊዮርጊስ ዝማሪው ነው የዝማሪው የግጥሙ ብዛትው የዝማሪው ብዛትው አሁን እኮ ብዙ አማራጮች አላቸው ደጋፊዎች በአልበም ደረጃ ያሳተሙ መዝሙር እየቀያየሩ ስቴዲዮሙን ያሞቃሉ እንግዲህ ውስጣቸው ዛው ማከም የሚፈጠሩ ልዩነቶች ካልሆኑ በስተቀር ህብረት ካላቸው ስቴዲዮሙን በጣም ነው የሚያሞቁት እና ይሄ ካለርፉል የሆነ አትሞስፌር እንዲሁ በቀላሉም ይገኛል አሁን በፋሲል ከነማ በአጼ ፋሲል ስቴዲዮም የሚታየው ነገር በየጊዜው ሄጄ ባላቅም በቪዲዮዎች በምስል ከታተላል በጣም የሚደንቅ ከስቴዲዮሙ በስተጀርባ ያለ ተራ ኮረብታ ሳይቀር በሰዎች ተሸፍኖ ኮረብታ ላይ ስቴዲዮም መግባት አቅቶት ማለት ስቴዲዮሙ ትንሽ ስለሆነ ሞልቶ ደጋፊው እዛ ሄዶ ኮረብታ ላይ ሆኖ ወደታች ያለ በጣም የሚያስደንቅ ትዕይንት የመቀሌ የትግራይ ደርቢ ሲደረግ አይታል በቴሌቪዥን ሲተላለፍ የመቀሌ ስቴዲዮም የትግራይ ስቴዲዮም እንዴት እንደሚያምር እና ይሄ ሁሉ ተመልካች ይሄ ሁሉ ደጋፊ እና እንደዚህ አይነት በተለይ በመቀሌ 70 እንደርታ በኩል እንደዚህ አይነት ትልቅ ስቴዲዮም ያለው ክለብ ራሱን በገቢ ለመቻል የሚያስችለው ትልቁን ፖቴንሻል እጁ ላይ አለ ሰላም ከሆነ ወደዚህ ፊትን ታዞራል ገቢያቸውን ለማሳደግ የበለጠ ፕሮፌሽናል እንዲሆኑ ወደ ሙሉ ፕሮፌሽናልነት ለመሄድ ቁጭ ብለው የሚያስቡበት ጊዜ ላይ ነው ያሉት አሁን እያንዳንዱን ደጋፊ እስከ መጨረሻው ድረስ መዝግበ እያንዳንዱ ደጋፊ ከስተመር እንዲሆን በማድረግ ማለት ክለቡ ከደጋፊው ቀጥተኛ ገቢ እንዲተዳደር ለማድረግ የሚያስችል ሰፊ ፖቴንሻል አለ ሁሌም እላችኋለሁ እነዚህ ነገሮች ከተስተካከሉ የኢትዮጵያ ፕሪሚየር ሊግ የቴሌቪዥን መብቱን እንኳን ለመሸጥ ፖቴንሻል ገዢዎች አሁን በር ያንኳኩ ያሉበት ሰዓት ነው ከስፖንሰሮች ጋር ባብረት ሰራል ሁሉ ነገር መልክ ካሲያስከው ስቴዲየሙ ሰላም ይሁን እንጂ እነዚህ ብዙ ደጋፊ ያላቸው ክለቦች በጀታቸው ሙሉ ለሙሉ እንኳን በሸፈን ባይችሉ ብዙ ገቢ ግን አሁን ከሚያገኙትም በላይ የሚያገኙበት ፖቴንሻል እንዳለ ግን ግልጽ ስለዚህ ይሄንን እምቃይ ለመጠቀም ይሄ ሰላም በጣም ያስፈልጋል አሁን የፋሲል ደጋፊዎች ደግሞ እዳለባቸው ማለት ነው ትላንትና መቀሌ 70 እንደርታ ደጋፊዎች አበድረዋል ያንን እዳ መክፈል አለባቸው እናም ደግሞ ያደርጉታል አምናለሁ በጎንደር በመልሱ ጨዋታ ደግሞ አዎ ከዚህ በላይ ደግሞ ማስደመም አለባቸው አሁን ፉክክሩ መሆን ያለበት በመልካምነት አዎ ፉክክሩ መሆን ያለበት በመልካምነት ተጫዋቾቻችን አሁንም ቢሆን የክለብና የሊግ አስተዳዳሪ አካል ክትትል ያስፈልጋቸዋል አሁንም ስቴዲየም ጨዋ ይሆነ ተጫዋቾቻችን ስነ ምግባር የጎደለው ተግባር ያሳዩ ትላንትና መረጃዎች ደርሰውኛል ነበር እንዲህ አይነት ነገር በተጫዋቾች እገሌ ትልቅ ተጫዋች ነው እገሌ ክለብን ይጠቅማል አይደለም እዚህ ጋር መሆን ያለበት መጀመሪያ የትኛውም ተጫዋች ከአንድ ክለብ በታች ነው ከባጁ በላይ መሆን የለበትም ደጋፊው ያመጣውን ሰላም ተጫዋች ደግሞ እንዲረበሽ ማድረግ የለበትም ይሄን ሁሉ ገንዘብ እየተከፈለው ምሳሌ ሆኖ ሮል ሞዴል ሆኖ ሙያው ገብቶት ኃላፊነቱን ተረርቶ ለስቴዲየሞች ሰላም ዘብ መቆም አለበት እግር ኳስ ተጫዋቹ ራሱ ይሄ ከዳኛ ጋር መመነጫጨቅ ይሄ ግልፍተኝነት ስቴዲየም ሊረብሽ ይችላል ሰላማዊውን መንፈስ ሊረብሽ ይችላል እና ክለቦች ራሳቸው ነው መቅጣት ያለባቸው ዘላለም
ደጋፊ ወዷል አይወደውም ተጫዋቹን አይደለም ጉዳዩ ክለቡን ይጣቀማል አይጣቀም አይደለም ጉዳዩ ይሄ ቅድሚያ ሊሰጠው የሚገባ ነገር አይደለም መሆን ያለበት የእግር ኳሱ ሰላም የጋራ ሰላማችን ነውና ሁላችንም እንወዳቸውን ክለቦች ለመመልከት ከፈለግን ይሄ ሰላም ያስፈልጋል አለበለዚያ ይሄ ሊግ ሊቋረጥ እንደሚችል መታሰብ አለበት ስለዚህ ተጫዋቾች እንደዚህ አይነቱ ክብሪት እንዲጫር ምክንያት እንዲሆኑ ክለቦች መፍቀድ የለባቸው ፊት መስጠት ያስፈልጋል አታሞላቁ ተጫዋቾችን ተጫዋች መሞላቀቅ ያለበት ፍራውን በአግባቡ ሲወጣ ከዛ ውጪ ያለው ነገር ትርፍ ነው የአርቢትሮቻችን የብቃት ጉዳይ መቼም ምን ያስር ካስር መስጠው አይደል ግን ምንም ቢፈጠር አግባብ አለ ሁሉ ነገር ስቴዲየሙን ወደ ረብሻ የሚወስዱ ነገሮች ሁሉ በአርቢትሮችም በኩል በተጫዋቾችም በኩል መወገድ ይኖርባቸዋል አሁንም ይሄ አደጋ አለ ሜዳው ውስጥ አሁንም ደጋፊው እንደነት የተሻለ ነገር ያሳየ ተጫዋቾች እንደዚህ ሲሆን ይሄ በጣም አሳፋሪ ነው እነሱ ናቸው እንደው ማራያ ሊሆን ይገባው ደጋፊ ማለት እና ተጫዋቾች ደግሞ መብሰል አለባቸው አሉ በየክለብ ውስጥ እኮ በየመልበሻ ቤት ውስጥ የበሰሉ ተጫዋቾች አሉ የነሱን አራያ መከተል አለባቸው መብሰል ምን ማለት ነው ለሙያ ተግተ መስራት ማለት ነው ፕሮፌሽናሊዝም ምንድነው ሜንታሊ ፕሮፌሽናል መሆንም አለብን የፕሮፌሽናል እግር ኳስ ተጫዋች ባህሪ ምን እንደሆነ ማወቅ አለብን ኃላፊነቱንም መረዳት አለብን ዘላለም ምክንያቱም ትላንትና እንደ የመቀሌ 70 አንደርታ ደጋፊዎች መልካም ሆነው ጨዋታው አሁን በሚንለው በሚያምር ሁኔታ ተጠናቀቀ እንጂ በአንድ ተጫዋች ምክንያት ስቴዲዮም ቢረበሽ እንደሚንከባለል አታቅም ችግሩ ይንከባለላል ወደ ሌሎች ይተላለፋል ወይ በዳኛ ችግር እንደዚህ ቢመጣ እና ሁሉ ነገር ዳኞችም ብትሆኑ በተለይ የዳኞቹ ኮሚቴ ፊልሞችን መገምገም አለበት በየሳምንቱ ቢገመግም ጥሩ ነው ጨዋታዎች ግዴታ ቤቱስ አስኪቀርብለት ግዴታ ረብሻ አስኪነሳ በዳኛ ምክንያት ነው እስኪባል መጠበቅ የለበት አርቢትር ኮሚቴው የአርቢትሮችን ብቃት ሁሉ ጊዜ መገምገም አለበት ይገመግም ከሆነም እየገመገምኩ ነው ብሎ ይንገረን በየሳምንቱ ቪዲዮዎችን ግን ማየት አለበት ከዛ በኋላ ብቃታቸው በጣም ጥያቄ ውስጥ የሚገቡ አርቢትሮችን ዓለም ላይ እንደሚሰራው በደረጃ ዝቅ ታረጋል በተወሰኑ ጨዋታዎች ላይ ከዛ ደግሞ ትመልሳለ እንዲማር ይያርክ ግን ብዙ ረብሻ የሚፈጥር አርቢትር ከሆነ ጭራሽ ዲሞሽን ወደ ታች ተወርዷል ለዚህም ቢሆን ፊት መስጠት ያስፈልጋል ይሄ ስቴዲየም ሰላም በቀላሉ አልመጣም የነዚህን ደጋፊ ማህበራት ልፋትም ማሰብ ያስፈልጋል እነሱ በጣም እየለፉ እንደሆነ አቃሉ ይሄ ማህበራት ጥምረቱ ወደፊትም በፊትም ኮይ መፍቴ ነው እንል ነበር ታስተውስ እንዶ እዚ ታስተውሳል ኢትዮጵያ ቡናና የመቀሌ 70 አንደርታ ደጋፊ ማህበራት አመራሮችን እዚ የጋበዝን ጊዜ ያኔ በጣም ውጥረት በነበረበት ባለፈው አመት ሁለቱ መሐከል ያለው መልካም መንፈስ ነው በኋላ እንዲያውም ይሄን ነገር ኢንሲስት አረግናቸው ማህበር እንዲያቋቁም የጋራ ማህበር በኋላ የፋሲል ከነማ ደጋፊዎች ማህበር አመራሮች ናቸው ተነሳሽነቱን ወስደው አሁን በጋራ እየሰሩ ያሉት እና ይሄ ቀላል ነገር አይደለም ትንሽ ዋጥረት ብዙ ትርፍ ምታስገኝናት የትላንትናውም የስቴዲየሙ የመቀሌውም ስቴዲየም መልካም መንፈስ ከዚሁ ጋር የተያያዘ ነው ማለት ይቻላል ከሁሉም በላይ ደጋፊው ጋር ያለው ነገር ስለዚህ የመቀሌ 70 አንደርታ ደጋፊዎች ትላንትና በሜዳ ላይ ብትሸነፉ ማሸነፋችኋልና ማዘን የለባችሁ ሊጉ እንደሆነ በነጥብ እርስ በርስ የተሳሰሩ ክለቦች አሉበት ስለሆነ ነገ አሸንፋችሁ ደረጃችሁን ማሻሻል ትችላላችሁ ራሳችሁን ማጠናከር ብቻ ነው ከዛ በፊት ግን ትልቅ ቦታ የሚሰጠውን ትልቁን ጨዋታ ደግሞ በድል ተወጣችኋል ይሄ የስፖርታይ ጨዋነቱን ጨዋታ የመቀሌ 70 አንደርታ ደጋፊዎችም በዚህ አጋጣሚ ሊመሰገን ይገባል እንላለን ለሌሎችም ክለቦችም አሪያ ስለሚሆን ማለት ነው ይሄ ደግሞ በየእግር ኳሱ ላይ የሚታየው ሰላማዊ እንቅስቃሴ ጥሩ መንፈስ ሁሉም በነጻነት ሳይሰጋ ሳይጨናነቅ የሚያይበት ከሆነ ደግሞ ወደ ሌሎች ይሄ ተቃርኖ የፖለቲካ ውስጥ ነገሮች የሚጋባ ይሆናል ፖለቲካ ለፖለቲከኞችነት አው ግን ያ ነገር ምራሳቸው አልቻለም መፍጠር ከቻለ እግር ኳስ አንዱ ፉትቦል ይወልደ ፉትቦልን ትወዷል አይደል ዘላለም
እኔም ወደዋለሁ ማለት እንጀራችንም ከዛ ጋር ተያዘ ነው። አሁን በሀገራችን ፖለቲካዊ ችግሮች ማህበራዊ ፖለቲካዊ ችግሮች አሉ። በየጊዜው በሚነሱ ጉዳዮች ላይ ምን ይያሉ ይጽፉልናል? እናንተ ሀገሪቷ እንዲሆን አስለግርኩ አስተውራላችሁ ይሉናል። እንጂ ይሄንን የሚለው ሰው ምናልባት ሙያው ቀለም መቀባት ሊሆን ይችላል። የተከበረ ሙያ ነው አይደል? ግን ሀገሪቷ እንዲህ የሚያሳዝን ነገር በገጠማት ቁጥር ቀለም መቀባቱን ያቆማል? አቆማል ማለት ይሄ ስራችን ነው። የሙሉ ሰዓት ስራችን የፉትቦል ጋዜጠኝነት የሙሉ ሰዓት ስራችን ነውና ከዚህ ጋር ልባችን ያዝናል። ግን ስራውን ማቆም ግን መፍትሄ አይሆንም። እንደ ዜጋ ይስማናል። ቁስሉ እኮ ይቆረቆራል አይደል? ምንም ፖለቲካል ውድም ብል የሀገሬ ጉዳይ ነውና ይቆረቆራል። በዛም ይሁን በዚህ አፌክት ያረጋል ዘላለምና ግን ስራ ነው ሀገሬ የምትጠቀመው። ታክስም ታገኛለች፣ በታክስም ገቢ ታገኛለች። በሌላ ማለት ሁሉም በየሙያው መስራት አለበት፣ መቆም የለበትም ነገሩ። እና እንዲህ አይነት አስተያየቶች ሲደርሱኝ በጣም ይገርመኛል። ጥቂት ናቸው ግን በጣም ጥቂት ናቸው ግን የተለመደ ነው። በተወሰነ ጊዜ እንደዚህ ነገሮች ይመጣሉና ይሄን የምትሉ አድማጮች በጣም ተሳስታችኋል። ይልቅስ ፉትቦልን በደንብ ብንይዘው ለብዙ ችግሮቻችን ደግሞ መቀራረቢያ መፍትሄ ሊሆን ይችላል። እና ይሄንን ሀብት መንግስት እንደሚያዩ አይደለም እኛ ምን ነው በደንብ ብንሰራበት በመንግስታችን ደረጃ እግር ኳስ የተናቀ ነው ይመስለኛል። ዘላለም የተናቀ ነው ይመስለኝ። ብዙም የስራ ፈት ስራ ተደርጎ ነው የሚታየው። አንድ ቦታዎች ላይ ሲሰማ ማብራሪያዎች መግለጫዎች ሲሰማና ይሄ በጣም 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 የፉትቦል ሊትረሲ ደረጃቸው በጣም መውረዱን የፖለቲካ ባለስልጣኖቻችን የምረዳበት ነው። ስፖርት የወጣት ሞራል ጉዳይ ነው ይባላል። ፉትቦል የወጣት ሞራል ጉዳይ ነው። እሺ በየአካባቢው ያለውን የመጫወቻ ሜዳ ነጠቀው፣ ወጣቱ ክፍት ሜዳዎችን ሁሉ ነጠቀው በተለይ አዲስ አበባና አካባቢው። ይሄ ጥፋት ሳይንስ ደግሞ እንደገና መጫው እግር ኳስን መመልከት ደግሞ ታውግዘዋል። እንዲሁ ዝም ብሎ ይታይ እንጂ ግን እየተባለ ሌላ ስም እየተሰጠው ማለት ነውና ቢያንስ መዝናኛ በብዛት የሌለበት ሀገር ወጣቱ የሚዝናናበት እግር ኳስ ጨዋታ የውጭውም ይሁን የሀገር ውስጥ አይቶ የሚያዝናናው ከሆነ ማበረታታት ነው ያለ። ለምን መሰለ? የተዝናና ማህበረሰብ አምራች ነው። ፕሮዳክቲቪቲ ከዚህ ጋር ይሄዳል። ከአምራችነት ከመዝናናት ጋር ይሄዳል። ግን የሚዝናናበት እድል የሌለው ወጣት ደግሞ ውጤቱ ጥሩ አይሆንም። እና አሁን ፉትቦል ለአፍሪካ ወጣቶች ይሄንን እድል ይዞ መጥቷል። የአውሮፓ እግር ኳስ ዓለም እግር ኳስ ባጠቃላይ እና በሀገር ውስጥም ያለው እግር ኳሳችንን ታዲያ በዚህ ደረጃ ማሳደግ አለብን። በዚህ ላይ የኢንተርቴንመንት ደረጃውን የአዝናኝነቱን ደረጃ በጣም ማሳደግ አለብን። እና መንግስት ደግሞ የሚያወጣው ገንዘብ አለ፣ ግን የሚያወጣው ከትኩረት ጋር አይደለም። እኛ ገንዘቡንም እንዲያወጣ እንፈልጋለን፣ ግን በዚህ ደረጃ ከልክ ባለፈ ሁኔታ እንዲወጣ ደግሞ አንፈልግም። ትኩረት ይፈልጋል፣ ሁሉ ነገር በልክ እንዲሆን በሀገሪቷ አቅም ማለት ነው። ስለዚህ ፉትቦል እነዚህ ነገሮች ሁሉ አስተካክሎ ከመጣ አስታራቂ እንጂ የሚያጣላ አይደለም። እና እንደ ትላንትናው አይነት ጨዋታ ስመለከት እኔ ደስ የሚለኝ ለዚህ ነው። እግር ኳስን የረብሻ ሜዳ አድርገውታል በሚል ለፉትቦል ሌላ ጥላሸት በሚቀባ መልኩ የሚገልጹ ሰዎች አፋቸውን እንዲይዙ ነው የሚያደርጉ። ፖለቲካው ያላደረገውን እግር ኳሱ ሲያደርግ ስናይ በጣም እንኮራለን በእግር ኳስ አካባቢ ስላለ። ስለዚህ ፖለቲካን ለፖለቲከኞች ነው መተው ያለብን፣ አይመለከተንም እሱ። እግር ኳሱን ደግሞ ለኛ ፉትቦል ስፖርቱን ለኛ እግር ኳስ አካባቢ ያለ ደጋፊ ወደ ስፖርቱ አሬና ሲመጣ፣ ወደ ስቴዲየም ሲመጣ ስፖርቱንና ክለቡን ብቻ ያያሰበ መምጣት አለበት። የየትኛውም ክለብ ደጋፊ
ያ ከሆነ ስፖርታዊ መንፈስ በስቴዲየሞቻችን ኖራል፣ እግር ኳሳችን ያድጋል። እግር ኳሳችን የአዝናኝነቱ ደረጃ ቀስ ይያለ ያድጋል። ወጣቱ የሚዝናናበት እድል ይፈጥራል። ማህበረሰባዊ ሀብት ይሆናል እግር ኳስ ክለብ ማለት ጥቅሙ ከፍናል። ስለዚህ እዚ ላይ አስምረን ነው ይሄንን ሐሳብ መዝጋት ያለብን። እግር ኳስ እንዳያያዝ ነው። ጥሩ ካልያስከው ያጠፋል፣ ጥሩ ካልያስከው ደግሞ ያድናል። ለማህበረሰባዊ ቁስሎች እንዲያውም መሻሪያ ምክንያት ሆኖ መዳኒት ሆኖ ይመጣል። ቀላል አይደል ማህበራዊ ፋይዳ? አዎ። ስለዚህ የትላንቱን አይነት እድሎችን እንደዚህ ብዙ ልናወራለት ይገባል። መመስገን ያለበትን እያመሰገንን ዘላለ ስፖርታዊ ጨዋነት ማሸነፍ አለበት በየጨዋታው ላይ። ትላንትና ስፖርታዊ ጨዋነት አሸንፏል። ትላንትና እንግዲህ ከተደረገው ጨዋታ መነሳት ያለበት ሌላው ነጥብ ደግሞ መቀሌ 70 እንደርታ ፋሲል ከነማ በትግራይ ስታዲየም ሲያሸንፍ 2-0 ሁለቱን ጎሎች ያስቆጠረው ሙጂብ ቃሲም ነውና እኮ ጎላዩ ነው። አይ ይሄ እንግዲህ ይኸውልህ አሁን ኮንሲስተንትሊ ማለት ያለ ማቋረጥ ይሄ ልጅ ጎል ያስቆጠረ ይሄ ልጅ ተከላካይ ነበረ ነው በቅርብ ጊዜ ነው አጥቂ ሆኖ ከተከላካይ አጥቂ ሆኖ ጎል የማስቆጠር መክሊቱን አገኘ ማለት ለካ ጎል አስቆጣሪ ነበር ለካ ፖቴንሻሉ ይሄ ነበር። አይ አሰልጣኞቻችን ተጫዋቾችን ቦታ ሲሰጡ በዚህ ታለንት አይደንቲፊኬሽን ላይ የሚሰሯቸው ስህተቶች እንዳሉ ነው እኔ የምረዳው እንጂ መከላከልና ማጥቃት በተለይ ፊት አጥቂ መሆንና የኋላ ተከላካይ መሆን የውሃል ተከላካይ መሃል አጥቂ አለ እኮ አይደል? ያጥቂ አማካይ ምን ነው አለ? የተከላካይ አማካይ ምን ነው አለ? ግን የፊት አጥቂና የኋላ ተከላካይ ልዩነቱ እዛና እዚህ። በተከላካይነት ብዙ ጊዜ ያሳለፈ ተጫዋች እንደሆነ በአንድ ጊዜ ቶፕ ስኮረር የሚሆን ከፍተኛ ጎል አግቢ የሚሆን ይሄ ላለብን የታለንት አይደንቲፊኬሽን እና የቦታ የመስጠት ለዚህ ብቃት ይሄ ቦታ ነው ለዚህ ተጫዋች የሚሆነው ተብሎ ገና በጠዋቱ አንድ ተጫዋች የሚሰጠው ቦታ አለ አሰልጣኞች ነው የሚወስኑልህ እኮ አንተ ወደህ ትጫወት ይሆናል። እንደዛ ባይሆን ኖሮ ብዙ ግብ ጠባቂዎችን አናገኝም ነበር። እኔ የትኛውም ተጫዋች ሲጀምር እኮ አጥቂ ሆኖ መጫወት ነው ጎል ማስቆጠሩን እየተዝናናበት እንዲዝናናበት የሚፈልገው። የተከላካይነት ፓሽን ሊኖረው ይችላል ግን ጎል እንደማስቆጠር የሚያስደስት ነገር የለም ለታዳጊ ተጫዋች። ግን አሰልጣኞች ቦታ ይሰጡታል እና ይሄ ታለንት አይደንቲፊኬሽን ብቃት ከሌለ በስተቀር አጥቂውን ተከላካይ ታረጋዋል፣ ፉልባኩን የመሃል ሜዳ ተጫዋች ታረጋዋል፣ ያጥቂ አማካዩን የመሃል ተከላካይ ልታረጋው ትችላለህና ምርመራ ይጠይቃል። ይሄ ብዙ ማሰብ ይጠይቃል። ዘላለም እውነቴን ነው እንዴ ሰው በአንድ ጊዜ እንዴት ነው አንድ ተጫዋች በዚህ ደረጃ እንደዚህ ሊለወጥ የሚችለው? ባለፈው ማለት ይሄን ነገር ቆይ ለጊዜው ነው በያስብ ነበር ግን ያው ቀጥሏል። ልጁን ያደነቀን በነገራችን ላይ ልጁን ሙጂብን ግን ያደነቀን የሚደነቅ ነው። ጎል አስቆጣሪ ይሄ ኮንሲስተንሲው ማለት ይሄ ያለመዋዠቁ ግን አሰልጣኞቹ በዛ ቦታ ያደረጉት ምን አይተው ነው ነው ወይስ አንድ ተጫዋች ያጥቂም የተከላካይም ፖቴንሻል ይኖረዋል ዘላለም? አው ቨርሳታይል የሆኑ ተጫዋቾች ምን ላስቸዋል ሁለገብ እንደ አዳነ ግርማ አይነት በየቦታው አሰልጣኞች ሲያጫውቱት ኖረዋል። በቻለ ሁሉ የተሻለ አገልግሎት ሰጥቷል። እሱ ደግሞ ግን ከተከላካይነት አንስተው አጥቂ አድርገውት አይደል ነው እንዴ? አይደለም እና እንጃ እንግዲህ ሆኖ ከሆነ ላይ ሞክረውታል ተከላካይም ሆናል ሁሉ ቦታ ተጫውቷል። ግን ብዙ ጊዜ ተከላካይ ቦታ ላይ ተጫውቶ በአንዴ አጥቂ ቦታ እንዲጫወት ተደርጎ በአንዴ ውጤታማ ሆኗል ወይ? እሱ እኮ አማካይ ምንም በየቦታው ያዟዟሩት ነው ያጫውቱ እንደ ጆከር ማለት ነው። በጎደለበት ቦታ እሱ እየገባ ሲጫወት ቆይቷል። እና ይሄ ቨርሲቲሊቲ እንደ ተጫዋቹ ባህሪ ሊሆን ይችላል የትም ሀገር አለ። አንዳንዴ ግን ተጫዋቾች ቨርሳታይል ሳይሆኑ እንደዚህ አይነት ሚና ደግሞ ይሰጣቸዋል በሀገራችን። ይሄኛው ግን የሙጂብ ቃሲም ጉዳይ ግን ለብቻ አንድ ፊቸር ስቶሪ ሰፊ ታሪክ ይያዝ። አዎ ትላንትና ደግሞ ያ ስድስተኛው እንግሊዝ ፕሪሚየር ሊግ ሌሎች ክለቦችን ረፍት በመስጠት ትላንት ሁለት ጨዋታዎችን አድርጓል። ዛሬ ደግሞ ሁለት ጨዋታዎችን ያከናውናል። ትላንት የተደረገው ውጤት ኤቨርተን በጉዲሰን ፓርክ ክሪስታል ፓላስን 3-1 አሸንፏል። ብራይተን ደግሞ
ከዋትፎርድ አንድ ለአንድ ተለያይቷል። ዛሬ 11 ሰዓት ላይ ሼፊልድ ዩናይትድ ከቦርንመዝ ሲጫወት፣ ምሽት 1 ሰዓት ከ30 ማንቸስተር ሲቲ ከዌስትሃም ይፋለማሉ። ደግሞ 23ኛው ሳምንት የስፔን ላሊጋ ከዛ በፊት ሁለት ቦታ ተከፈላል ፕሪሚየር ሊግ። አዎ ትላንትና ሁለት ጨዋታ አይ ነው እንግዲህ የክረምት ረፍት። እንግሊዞች የክረምት ረፍት እንደ ስፔን እንደ ጀርመን እንረፋላሉ እናርፋለን ግን በራሳችን መንገድ አሉና ሁለት ቦታ ቆረጡት ሊጉን። 8ቱ በዚህ ሳምንት ይጫወቱ 8ቱ ለምንድን ነው ይሄው ነው? አይ የቴሌቪዥን ገበያ በእግር ኳሱ ላይ እንዴት እንደተመረኮዘ አየሩን ባዶ ማድረግ አይችልም። ስለዚህ ከአወዳዳሪው አካል ጋር ተነጋግሮ ኮንትራቱ እጃቸው ላይ ስላልና የቴሌቪዥን ገቢም የህይወት ደም ስራቸው ስለሆነ ከቴሌቪዥኖች ጣቢያዎች ጋር ተነጋግረው ያደረጉት አየሩ ባዶ አይሆንም ማለት ነው። ግን በእንግሊዝ እግር ኳስ ላይ በእነሱ ሰዓት አቆጣጠር ከሰዓት 9 ሰዓት ላይ በእኛ 2 ሰዓት ሲሆን 11 ሰዓት ልዩነቱ 2 ሰዓት ሲሆን ልዩነቱ 3 ሰዓት ሲሆን እንዳሁኑ ደግሞ 12 ሰዓት የሚጀምር ጨዋታ ማለት ነው ቅዳሜ ቅዳሜ። ይሄ በእንግሊዝ እግር ኳስ ባህል ነው። ትላንትና ግን 12 ሰዓት የጀመረ ጨዋታ ነበር እና ይቀጥለው ሳምንት ሲኖር አይኖር። እንደዚህም ሆኖ ግን ጨዋታዎች ሁሉ እንዲተላለፉ ግን ተደርጓል። የቴሌቪዥን የሳምንቱ መጨረሻ የቴሌቪዥን አየር ሰዓት በብዙ በእግር ኳስ ይያዛል። ባህል ሆኗል፣ ልማድ ሆኗል። ቴሌቪዥን ጣቢያዎች አይፈልጉም ሁለት ሳምንት ሶስት ወይ እንደ ጀርመን ቡንደስሊጋ ረጅም የክረምት ረፍት ኖሮ ጻጥ እንዲል አይፈልጉም። ስለዚህ ሁለት ቦታ አቆረጡትና ሊጉን ግማሹ በዚህ ሳምንት ይጫወታል፣ ግማሹ በሚቀጥለው ሳምንት ይጫወታል። በዚህ ሳምንት የተጫወተው በሚቀጥለው ሳምንት ያርፋል፣ በዚህ ሳምንት ያረፈው ደግሞ በሚቀጥለው ሳምንት ይጫወታል። 23ኛው ሳምንት የስፔን ላሊጋ ደግሞ አርብ ሲደረግ አላቬስ ኤባርን 2-1 አሸንፏል። ትላንት ደግሞ ሌቫንቴ ሌጋኔስን 2-0 ሲረታ ሄታፌ ቫሌንሲያን በአስገራሚ ውጤት 3-0 አሸንፏል። ሪያል ቫላዶሊድ ከቪያሪያል 1-1 ተለያይቷል። አትሌቲኮ ማድሪድ ደግሞ ግራናዳን 1-0 አሸንፏል። ዛሬ ደግሞ ኦሳሱና ከሪያል ማድሪድ በ12 ሰዓት፣ ሪያል ቤቲስ ከባርሴሎና ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ኪኬ ሳንቴ የመጀመሪያ ጨዋታቸውን ከቀድሞ ክለባቸው ጋር የሚያደርጉ ይሆናል ማለት ነው። 23ኛው የጣሊያን ሴራ አርብ ሲደረግ ሮማ በሜዳው በስታዲዮ ኦሎምፒኮ ዲ ሮማ በቦሎኛ 3-2 ተረቷል። ትላንት ደግሞ 3 ጨዋታዎች ተደርጓል። በዚህ ውጤት ፊዮረንቲና በሜዳው እንዲሁ በአታላንታ 2-1 ተረቷል። ቶሪኖም እንዲሁ በገዛ ሜዳው 3-1 በሳምፕዶሪያ ተሸንፏል። አስገራሚ ውጤት ደግሞ ሄላስ ቬሮና ብቻ ነው በሜዳው መሪውን ዩቬን 2-1 ያሸነፈው። ክርስቲያኖ ሮናልዶ ቀደም ብሎ በአንደኛው ጎል ቢያስቆጥርም እነሱ ሁለተኛው ሁለት ጎል አንዱ በጨዋታ አንዱ በፍጹም ቅጣት ምት አስቆጥረው 2-1 አሸንፈዋል ቬሮናዎች። ክርስቲያኖ ሮናልዶ ትላንትና 20ኛ ጎሉን በጣሊያን ሴሪያው አስቆጥሯል። ኢሞቢሌ 25 ጎሎቹን አስቆጥሮ እየመራ ነው የሚገኘው። የክርስቲያኖ ሮናልዶ የደቡብ ኮሪያ ጣጣ እዚህ ጋር እና 3 አጥራሶ ማለት ባለፈው ክረምት ዩቬ ወደ ደቡብ ኮሪያ ሄደና አንድ የወዳጅነት ጨዋታ ሊያደርግ ከኮሪያ ሊግ ምርጦች ጋር ምርጥ 11 ጋር ሊጫወት ፕሮግራም ተያዘ። ኢቨንቱን ማኔጅ የሚያደርገው ተቋም ወይም ጨዋታውን ያዘጋጀው ተቋም ቀድሞውኑ በኮሪያ መገናኛ ብዙሃን ማስታወቂያዎች ሲያስነግር ነበር ሮናልዶ ቢያንስ 45 ደቂቃ እንደሚጫወት። ሮናልዶ ይጫወታል፣ ጁቬ እየመጣ ነው፣ ጁቬም ይፈልገዋል። እዛ አካባቢ ያለው የማስታወቂያ ገበያ ቀላል አይደለም። ደቡብ ኮሪያ ማለት የነ ሃዩንዳይ የነ ሳምሰንግ ሀገር ነው። በጣም ትልልቅ ኢንዱስትሪዎች አሉበት። እነዚህ ትልልቅ ኢንዱስትሪዎች ደግሞ ምርቶቻቸውን በእግር ኳሱ ዓለም ላይ በማስተዋወቅ የሚታወቁ ናቸውና ገቢውን ለማስፋት ያ ኤግዚቢሽን ጨዋታ በጣም ወሳኝነት ነበር። በኋላ አውሮፕላኑ ዘግይቶ ገባ። ዩቬን ያዘው አውሮፕላን ጨዋታው 1 ሰዓት ነው እንደዚህ ዘግይቶ ሲጀመር ክርስቲያኖ ሮናልዶ ተጠባባቂ ወንበር ላይ ቁጭ ብሏል። ውሉ ምንድን ነው የሚለው? ቢያንስ 45 ደቂቃ ይጫወታል ነው የሚለው ከኮሪያዎቹ ጋር የተዋዋለው ውል። ሮናልዶ ቀድሞውኑ ሊጫወት እንዳልመጣ አውቀናል አሉ የኮሪያ ጋዜጦች ደግሞ። ምክንያቱም ተጠባባቂ ወንበር ላይ ለይስሙላ ነው ማሊያውን ለብሶ እንደ ተጠባባቂ ቁጭ አለው
እንጂ የጆሮን ሎቴ እንኳን አላወለቀም። ሚገባ ቢሆን ኖሮ ተቀይሮ ያንን አውልቆ ነበር የሚበጣው። ጆሮ ላይ ያለው ጌጥ እንኳን እንደተንጠለጠለ ነው ተጠባባቂ ወንበር ላይ ቁጭ አለ። ይሄ ደግሞ መጀመሪያውኑ ሊጫወት እንዳልተፈለገ እኛን ለማታለል የተደረገ ጥረት ነው በሚል ረብሻ ተነሳ። ወደ 65000 ተመልካች ነው እንግዲህ ስቴዲየሙ ሲጠብቀው የነበረው። ተቃውሞ ተነሳበት። በኋላ 90 ደቂቃ ሳይጫወት ወጣ። እዛው ተጣዋቂ ላይ እንደተቀመጠ ማውሪዚዮ ሳሪ በጡንቻ መድከም ምክንያት ነው ክርስቲያኑ ያልተጫወተው አሉ። እሱ እውነቱን ነው፣ የሱ ጥፋት አይደለም። ዘግይቶ ነው አውሮፕላኑ የደረሰው። የኢትዮጵያ ፕሪሚየር ሊግ አይደለም ከውድድር ከአውሮፕላን ወርደህ እንደገና ወደ ጨዋታ የምትሄድበት ወይ ከመኪና ወርደህ ለምምት ስራ የምትባልበት እና የጡንቻ መድከም ወይ ማስል ፋቲግ ነው አሉ ማውሪዚዮ ሳሪ። እኔ ሲመስለኝ እሱ ራሱ በዚህ በኩል ይሄ ጥፋት ተሰርቷልና አልጫወትም ያለ ነው የሚመስለኝ። እንዴ ብቻ ግን ምን ልልህ ነው ያንን ዜና ላስታውሳ አይደለም አሁን ይሄንን ሁሉ ያወራውልህ። በዛ ጨዋታ ላይ ክርስቲያኖን ለማየት ስቴዲየም ገብተው ክርስቲያኖን ያላዩ ደጋፊዎች ወደ ጉዳዩን ይዘው ወደ ፍርድ ቤት ሄደው ነበር። ኢንቺዮን የምትባለው የደቡብ ኮሪያ ከተማ ላይ ክስ መሰረቱና ሁለት ደጋፊዎች ተበድለናል፣ እንደውም የአእምሮ ጭንቀት የመንፈስ ጭንቀት ነው ያደረብ ያዘን ትርፉ የመንፈስ ጭንቀት ይሆነብን አሉ። በቃ ሮናልዶን እና ያለን ብለን ስንት ቀን ጓክተን ቲኬት ቆርጠን ስቴዲየም ገብተን ሳናየው አታለለን፣ ዩቬ አታለለን። ጉዳዩን ለፍርድ ቤት አቀረቡት። አሁን አንድ ከአራት ቀን በፊት ፍርድ ቤቱ ደግሞ ወሰነላቸው ትክክል ናችሁ ብሎ ለእያንዳንዳቸው አዘጋጅ ኮሚቴው 371000 ዎን የደቡብ ኮሪያ ገንዘብ እንዲከፍል ተወሰነ። $465 ማለት ነው ለእያንዳንዳቸው ካሳ። የሚገርም 87 ደጋፊዎች ተመሳሳይ ክስ መስርተዋል። ገና ደግሞ ለነሱም ሊከፍል እነሱ ደግሞ እያንዳንዳቸው ካሳ የጠየቁት $799 ለሽን ነው ይችላል። እና የደቡብ ኮሪያ ደጋፊዎች ታዲያ በዚህ የተቆጡት ሲናገሩ እኛ እኮ ወደዛ ጨዋታ የመጣ ነው የክርስቲያኖ ሮናልዶ ጉዳይ ይዞን ነው ወደ ስቴዲየም የመጣ ነው እና ነገሩ የክርስቲያኖ የጨዋታ ኮንትራክት ጉዳይ ሳይሆን የ121 ዓመት ታሪክ ያለው ዩቬንቱስን የማመን ጉዳይ ነበር ብሏል። ስለዚህ ከዚህ በኋላ ዩቬን አናምነው። ትልቅ የህዝብ ግንኙነት ኪሳራ ነው የገጠመው ዩቬንቱስ። ገበያው ላስፋ ብሎ ሄደ ወደዛ በተፈጠሩ ስህተቶች ምክንያት ጭራሽ ገበያውን የሚዘጋበት። አሁን ዩቬ በደቡብ ኮሪያ ብዙም ክብር የለውም። ከዛ ጊዜ በኋላ ክብሩ ቀንሷል። እና ሮናልዶ ሳይጫወት ሩቅ ምስራቅ ሄዶ ተመለሰ ማለት ነው። በቀላሉ አትዩ ዘላለም። አዎ በቀላሉ ይታያል። እስከ መጨረሻው ድረስ ተከራክረው እነዚህ ሰዎች ብዙ ላይሆን ይችላል ገንዘቡ፣ ግን ቢያንስ ለስቴዲየሙ ካወጡት በላይ በላይ ተከፍሏቸው ወደ ቤታቸው ተመለሱ። አዎ ከባረ ለዩቬንቱስም ቀጣይ የማርኬቲንግ ስራው ላይ እንቅፋት የሚሆንበት ነውና ቀላል አይደለም ጉዳዩ የሚታየው። የሚላን ደርቢ ዛሬ ምሽት 4:45 ኢንተር ሚላን ከኤሲ ሚላን በስታዲዮ ጉሴፔ ይደረጋል። ይሄ ጨዋታ በጣም የሚናፈቅ ጨዋታ ነው። ረፍት ወስደን ደግሞ ተመልሰን እንገናኛለን። አብራችሁን ስለሆናችሁ እናመሰግናለን። ይህ ብስራት ስፖርት ነው። አድማጮቻችን ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የፕሮግራማችን የክብር አጋሮች ደግሞ ፍቅር ውሃ፣ ፍቅር ለተጠማ ወጋገን ባንክ፣ የብልጽግናው አጋር ራይድ ትራንስፖርት፣ ለፍላጎቶ 8294 አለሎ ኤክስትሪም አጋዥ መጻፍቶች፣ ኤክስትሪም ቡክስ ሲሪስ የብስራት ስፖርት አጋሮቻችን ናቸው። እስከ 4 ሰዓት ድረስ አብረን ቆይታ ያደርጋሉ። መንሱር አብዱልቀኒን የምዘላለም ሙላቱ ስቱዲዮ እንገኛለን ከቴክኒሻናችን ተመስገን ተስፋዬ ጋር። አውሮፓ ውጤቶችን በአብዛኛው ገለጽን። ያው የጀርመን ቡንደስሊጋ ልናነሳስሮ ደግሞ እሱን ውጤት እንግለጽና ወደ ጉዳዩ በቀጥታ እንገባለን። 21ኛው የጀርመን ቡንደስሊጋ አርብ ሲከናወን ኢንትራ ፍራንክፈርት ኦክስበርግን 5-0 አሸንፏል። ትላንት ደግሞ
ቮልስበርግ ከፎርቱና ዲሰልዶርፍ ጋር 1-1 ተለያይቷል። ሸልካም በተመሳሳይ ከባዴቦርን 1-1 ወጥቷል። ወርደር ብሬመን ደግሞ በሜዳው በዩኒየን በርሊን 2-0 ሲረታ ፍራይበርግ ሆፈንሃይምን 1-0 አሸንፏል። ሀርታ በርሊንም በሜዳው በማይንስ 3-1 ሲረታ ባየር ሊቨርኩሰን ቦርሺያ ዶርትሙንድን 4-3 አሸንፏል። ይሄ ጨዋታ እጅግ በጣም ማራኪ ጨዋታ ነበር። 2-2 ነበር ከረፍት መልስ ሲመጡ 2-2 ነበሩ። ከረፍት በኋላ የነበረው በጣም አዝናኝ ጨዋታ ነበር። የቦርሺያ ዶርትሙንድ ተጫዋቾች ጥሩ እንቅስቃሴ ሲያደርጉ ነበር። ሶስተኛውን ጎል አስቆጠሩ። ወደ ሰዓቱ እየገፋ ሲሄድ 3-2 ነበሩ። የባየር ሊቨርኩሰን ተጫዋቾች በተለይ ወደፊት መስመር ሲሄዱ አስፈሪ ነበሩ። ተከታታይ 2 ጎል አስቆጠሩና 4-3 አሸንፈው ወደረጃ ሰንጠረዡ 3ኛ ደረጃ ላይ እንዲቀመጥ አድርገውታል ቦርሺያ ዶርትሙንድን። ዛሬ ደግሞ ክለባችን ቦርሺያ ሞንቼ ግላድባ ከኮለን ጋር 11 ሰዓት ከ30 ይጫወታል። አንደኛ ደረጃ ላይ ያለው ባየር ሚኒክ ደግሞ ሁለተኛ ደረጃ ላይ ከሚገኘው አርቢ ላይፕዚግ ጋር ምሽት 2 ሰዓት በአሊያንዝ አሬና ወሳኝ ፍልሚያ ያደርጋሉ። የደረጃ ዘንጠረዣቸውን ስንመለከት ባየር ሚኒክ በ42 ነጥብ አንደኛ ደረጃ ላይ ሲቀመጥ፣ አርቢ ላይፕዚግ 41 ነጥብ ይዞ ሁለተኛ ደረጃ ላይ ነው። ቦርሺያ ዶርትሙንድ ደግሞ በ39 ነጥብ በጎል ከፍ ብሎ ሶስተኛ ደረጃ ላይ ሲቀመጥ፣ ቦርሺያ ሞንቼ ግላድባ 39 ነጥብ ከቦርሺያ ዶርትሙንድ ጋር እኩል ነጥብ ይዞ በአራተኛ ደረጃ ላይ ተቀምጧል። ዛሬ ካሸነፈ ቦርሺያ ሞንቼ ግላድባ የባየር ሚኒክ እና የአርቢ ላይፕዚግን ውጤት ተንተርሶ ባየር ሚኒክ ካሸነፈ ምናልባት ሁለተኛ ደረጃ ላይ ሞንቼ ግላድባ የሚቀመጥ ይሆናል ማለት ነው። ሞንቼ ግላድባ ካለ እሄ በጣም ክለባችን ነው። እኔ ምመኛለሁ እንደዛ እንዲሆን። ግን ዛሬ ምርጥ ጨዋታ እንደምና ያልተጠራጠሩ። አዎ በጣም ደስ የሚል የጀርመን ቡንደስሊጋ አሁን ማራኪ ሆኗል። በጣም ብዙ ሰው ሊያዩ ይገባል። በፊትም እኮ ነበር፣ ግን እንደው ይሄ እንግሊዝ ፕሪሚየር ሊግ የሚባል ነገር ወስዶን ነው እንጂ ይገባው ነበር በፊትም ልዩ ትኩረት። አዎ ስለዚህ ዛሬ ብዙ ሰዎች ቢያዩት አሪፍ ጨዋታ ይሆናል ብለን እናስባለን። የባየር ሚኒክ እና የአርቢ ላይፕዚግ ጨዋታ ምሽት ይደረጋል። ይሄ ጨዋታ ብታዩት አሪፍ ነው። የላይፕዚግ መምጣት ግን አያስገርምህም? በዚህ ደረጃ ወደ ቡንደስሊጋው መምጣት ሳይሆን ምልህ ተፎካካሪ ሆኖ መምጣት፣ ከታች መጥቶ በቡንደስሊጋ ላይ ረጅም ታሪክ የለውም። ግን አሁን ይኸውልህ ባየር ሙኒክን ነጥብ ሊያስጥል ይችላል። የባየር ሙኒክን 8ኛ ተከታታይ ድል ሊያመክን ይችላል ተብሎ እምነት የሚጣልበት ቀዳሚው ቡድን ሆኗል የእንግሊዙ ሌስተር ሲቲ። አይ ኖ እኔ ከሌስተር ለይቼ ነው የማየው። ይሄ ነገር ቀጣይ ይመስለኛል፣ ለሚቀጥሉት አመታትም ይቀጥል ይመስለኛል። የሌስተር እንኳን ብቅ ጥልቅ ነው። አንድ ሲዝን ላይ ይመጣል አይደለ? ያኛው በስንት አመት አንዴ በ50 አመት አንዴ የሚያጋጥም ነው የ2016ቱ። እዚህ ጋር ግን ባየር ሙኒክን የሚባል ሃይ የሚያክል ሃያል ክለብ እንደው ቢተኛ እንኳን ለጊዜው ነው የሚተኛው። ቢቆ እንደው ቢያነክስ እንኳን የቆሰለ አንበሳ ነው የሚሆነው ብለ በጀርመን እግር ኳስ ላይ በድንገት አንሰራርቶ የዋንጫ አሸናፊ እንደሚሆን የምትተማመንበት ሃያል ባለበት ይኸው እየተፎካከረ ነው ያለው ላይፕዚግ። ሌላውን ተወና በጀርመን እግር ኳስ ምንድን ነው ሄርብሽትሽ ሜስተር የሚሉት ነገር አለ አይደል? የመኸር ሻምፒዮን እንደማለት ነው። ክረምቱ ልክ ሲያልቅ ማነው የመጀመሪያ ዙር ሲያልቅ ክረምት ላይ እረፍት ይደረጋል። የክረምቱ ሻምፒዮን ማለት ነው። የክረምቱ ሻምፒዮን ሆኖ ነው የጨረሰው ሞንቼን ግላድባክን በሁለተኝነት አስከትሉ። ይሄም ትልቅ ነገር ነው። ጎል አስቆጣሪውን ካየህ ቲሞ ቬርነር ዘንድሮ የመጀመሪያው 20 ጎል ያስቆጠረ ተጫዋች ነው። ከዛ እኮ ነው ይል ምሽቱን ይሁን በንጋታው ብቻ ሌቫንዶቭስኪ 20 ጎል የደረሰው 22 ነው አሁን። አሁን አዎ ላለፉት 3 ጨዋታዎች እኮ እንቢ ብሎት እኮ ሌቫንዶቭስኪ ቀጠለ። እሱ ደግሞ የሆነ ቦታ ላይ ፍሬን ያዘ እና የላይፕዚግ አመጣጥ የሚያስገርም ነው። የራሱ የእግር ኳስ ክለብ ሞዴሉ በጀርመን እግር ኳስ ውስጥ ብቻ ሳይሆን አርቢ ሬድቡል የሚባለው የኦስትሪያ የኢነርጂ ድሪንክ በበላይነት ያዘው ትልቅ የእግር ኳስ ፕሮጀክት ነው። የዚህ ፕሮጀክት ደግሞ ዋነኛው ቴክኒካል የአስተሳሰቡ የፍልስፍናው ፓትሪያርክ ደግሞ ራልፍ ራኒክ ናቸው።
በራልፍ ራንግኒክ ስር ነው ይሁሉ የሚሆነው። የሁሉም የአርቢ የሬድ ቡል ክለቦች ቴክኒክ ዳይሬክተር ናቸው እሳቸው። እና የራሱ ቀለም ያለው የራሱ አይደንቲቲ ያለው ቡድን ለመስራት ውጤታማ ቡድን ለመስራት ምንም እንኳን በድብቅ የሚሆን በይፋም በዚህ በሬድ ቡል የሚታገዝ ቢሆንም ግን ደግሞ ውጤታማነቱ ስታዩ አንጻራዊ ውጤታማነቱ ድንቅ ነው። የላይፕዚ ከዚህ በፊትም እንደተገለጸው የምስራቅ ጀርመን ክለብ ነው። ጀርመን ከተዋሃደች በኋላ የምስራቅ ጀርመን ክለቦች እንክትክታቸው ነው የወጡ። ከባድ የፋይናንስ ቀውስ ውስጥ ነው የገቡት። ለምን ብትለኝ ምስራቅ ጀርመን የምስራቁ ብሎክ አባል ሀገር ነበረች እና ደግሞ ሶሻሊዝም የኮሙኒስት ሀገሮች የፉትቦል ክለቦቻቸው ሁሉ በመንግስት ባለቤትነት የተያዙ ናቸው ወይ በመንግስት ኩባንያዎች ወይ በመንግስት ማዘጋጃ ቤት ያ ኮኖስ ካውንደርስ በሀገራችን ያለቀቀን ታውቃለህ ያ በዛኛው መንግስት የነበረው የእግር ኳስ ክለብ ባለቤትነት ሞዴልን ነው አሁንም እኛ የምንከተለው ያለን እና ምስራቅ ጀርመን ውስጥ ይሄ ነገር ስለነበረ ምስራቅ ጀርመን የሚባለው መንግስት ሲፈርስ እና ጀርመን ተዋህዳ አንድ መንግስት ስትሆን ያኔ ምዕራብ ጀርመኖች ደግሞ ብዙ ምን ሞዴል አይከተሉ የምስራቅ ጀርመን ክለቦች በገንዘብ የሚደግፋቸው አጡና ፈራረሱ። አሁን በላይፕዚግ ከተማ የሚገኙ ሁለት ክለቦች ያኔ የምስራቅ ጀርመን ሊግ ሲያሸንፉ የነበሩት በጀርመን አራተኛ ዲቪዚዮን ውስጥ ነው እየተጫወቱ የሚገኙት አማተር ሊግ ውስጥ ነው። ከነሱ መካከል ታዲያ አሁን በቅርብ ጊዜ 2009 ላይ ተመስርቶ የወጣው ይሄ ነው አርቢ ላይፕዚግ 600 ሺህ ህዝብ ነው የሚኖርበት የላይፕዚግ ከተማ ዘላለም ቀላል ፖቴንሻል የለው ለእንደዚህ አይነት እግር ኳስ ክለብ አቋቁመ አስብ የ70 ሺህ 35 ሺህ 50 ሺህ ህዝብ የሚኖርባቸው ከተሞች ላይ እንኳን ስቴዲየሞች ሲሞሉ እና ያለን እንዳቀማቸው ትንንሽ ስቴዲየሞች አይደል 600 ሺህ ህዝብ ያለበትና እግር ኳስ በሚወደድበት ሀገር ደግሞ ይሄ ከተማ ትልቅ ክለብ ለመገንባት የሚያስችል እንደሆነ ያወቁት 2009 ላይ በአዲስ መልክ ይሄን ክለብ አቋቁሙ አሁን ያለበት ደረጃ ላይ አደረሱ። ስለዚህ አሁን 3 ክለቦች አሉ በላይፕዚግ ከተማ ቼሚ ላይፕዚግ ሎኮሞቲቭ ላይፕዚግ እና አሁን እነሱ ራሰን ቦዝ ስፖርት ላይፕዚግ የሚሉት ወይም አርቢ ላይፕዚግ ማለት ነው 3ቱ ናቸው። ቼሚ ላይፕዚግ አረንጓዴና ነጭ ነው የሚለብሱ እንግዲህ የሳክሶን የዛ የሚገኝበትን ክፍለ ሀገር ቀለም ነው። ሎኮሞቲቭ ደግሞ በአንድ ወቅትም በምስራቅ ጀርመን ውጤታማ የነበረ የጀርመን የገዡ ማለት የዋናው ፓርቲ ድጋፍ ይሰጣቸዋል ከሚባሉ ክለቦች አንዱ ሎኮሞቲቭ ላይፕዚግ ደግሞ ሰማያዊና ቢጫ ቀለም ነው የሚለብሰው ይሄ የከተማዋ ቀለም ነው ሰማያዊና ቢጫ። ሬድ ቡል ቀለሙን አይተው ከሆነ ቀይና ነጭ አርቢ ላይፕዚግ ደግሞ የሬድ ቡልን ቀለም ነው ይዞ የመጣው የሬድ ቡልን አርማ የሬድ ቡልን ቀለም ስሙ ራሱ ቀይ ኮርማዎች ነው የሚባለው ግን በአውሮፓ እግር ኳስ ማህበር በተከሰሰበት ጊዜ ግን አየ የኢነርጂ ድሪንኩ አይደለም ባለቤቱ የሚል ሙግት አንስተው ነበር። እና አሁን እንግዲህ የዛ የምስራቅ ጀርመንም ኩሩ ተወካይ ሆኖ በዋንጫ ፉክክር ውስጥ የገባ እነዚህኞቹ የምዕራብ ጀርመን ክለቦች ሀብታሞች ናቸው በተለይ እነ ባየር ሙኒክ የባቫሪያ ውስጥ ያለው ማለት ነው። ስለዚህ ይሄ ፉክክር በተጫዋቾች ዘንድ የሚፈልገው ትኩረት በጣም ከፍ ያለ ነው ምክንያቱም ባየር ሙኒክን የሚያክል ከባድ ተፎካካሪ ጋር ነው የምትሯሯጠው ያለው የምትሽቀዳደም ያለው። ታዲያ ሰሞኑን አንድ ነገር ተፈጠረ ዘላለም ሼልደን ኤድዋርድስ የሚባል ጸጉር ቆራጭ አለ። ቼልደን ኤድዋርድስ የዝነኞች ጸጉርን በማሳመር የሚታወቅ አትሌቱ ዩዛይን ቦልት ከተጫዋቾች እና ራሂም ስተርሊንግ እዚህም ቦሩሲያ ዶርትሙንድ ውስጥ ያለው ጄደን ሳንቾ የመሳሰሉ ትልልቅ የስፖርት የእግር ኳስ ተጫዋቾች እሱ ጋር ነው በሱ ነው ጸጉራቸውን የሚያሳምሩት። እና ሼልደን ኤድዋርድስ በጣም ዝነኛ ስለሆነ የላይፕዚግ 6 ተጫዋቾች
ከለንደን አስመጡትና በክለባቸው ማን ማን ቡድናቸው ባረፈበት ሆቴል ስድስቱ ጸጉራቸውን ተቆረጡ። በሱ ተቆርጠው ደግሞ ዝም ቢሉ ጥሩ፣ በማህበራዊ ሚዲያ ላይ ደግሞ እሱን ከዛ አስመጥተው እንደዚህ እየተቆረጠ እንደሆነ የሚያሳይ ምስል ለቀቁ። ራሱ ጸጉር ቆራጩም እነዚህን ዝነኞችን በመቆረጡ ምክንያት የበለጠ ዝና ስለሚያገኝ እሱም አጋጣሚውን ተጠቀመበት። አሁን ከላይብሪክ ተጫዋቾችና ዩሰፍ ፖልሰን እና አማዱ ሃይደራ ራሱ ኤታን አምፓዱ ከቼልሲ የመጣው በፊት እንደውም ድሪድ ነበር ጸጉሩ፣ አሁን ተላይሶታል አሳጥሮታል። እነ ክሪስቶፍ ንኩንኩ እነ ዳዮት ኢፓሜካኑ እነዚህ ስድስቱ ተጫዋቾች ናቸው አስመጥተው ከለንደን ይኸውልህ ለጸጉር ብሎ። በጀርመን ፉትቦል ውስጥ ደግሞ ይሄ ታይታ አይወደድ። እግር ኳስ ተጫዋቾች በልክ እንዲኖሩ ነው የሚፈልገው። እንደ እንግሊዝ ተጫዋቾች እንደ እንግሊዝ አይደለም፣ ባህሉ ይለያል። በጣም በጣም ከባድ ወቀሳ ነው የሚያደርስብህ። ታስታውስ እንደሆነ የዛሬ አመት አካባቢ አንድ ነገር ተፈጥሮ ነበር በባየር ሙኒክ። ፍራንክ ሪቤሪ ወደ ዱባይ ሄዶ $500 እንደዚህ የሚሸጥ ትንሽ አንድ ሳን ስቴክ እኮ ነው ግን ወይ ይሄ ጎልደን ስቴክ የሚሉት እሱን እየበላ እሱን ሲያስጠብስ እናም ታይቶ እሱን ፖስት አድርጎ በጣም ውግዘት ደረሰበት። እሱም ተሳደበ በመልሱ። አሁን ደግሞ ሰሞኑን ጄደን ሳንቾ ይሄንን አደረገ ተመሳሳይ። ሳንቾ እንኳን እንግሊዛዊ ነው በዜግነት ታውቃለህ። በእንግሊዝ እግር ኳስ ውስጥ እንዲህ አይነቱ ነገር ይሄ ሾቢዝ የተለመደ ነው። በጀርመን ውስጥ ግን ያስወግዛል በጣም ልክ እንደዚህ። ይሄ ምንድነው በጣም የተንደላቀቀ ቅንጦት እየኖርክ እንደሆነ ማሳየት የለብህ፣ በልክ ነው መሆን ያለብህ። በዚህ ምክንያት ታዲያ እነዚህ ስድስት ተጫዋቾች ከራሳቸው ከዋናው ከሬድቡል ክለቦች ቴክኒክ ዳይሬክተር ሳይቀር ውግዘት ነው የደረሰባቸው። ራልፍ ላኝክ ምንድነው ያሉት? አሁን እንግዲህ የዚህ የሬድቡል ክለቦች የክለብ ሞዴል የበላይ ጠባቂ ተደርገው የሚታዩት በዚህ በጨዋታ ፍልስፍና እንደ ፓትሪያርክ የሚታዩት ሰው ይሄንን ነገር እንደሰሙ ሆቴል ድረስ ጸጉር ቆራጭ ማስመጣት ከወርቃማ ስቴክ ተለይቶ አይታይም ብለው ተናገሩ። ይሄንን ያደረጉት የኛ ተጫዋቾች ናቸው ወይስ አይደሉም ተብሎ ለውርርድ ቢቀርብ ኖሮ እኔ 100,000 ዩሮ አወራረድ ነበር፣ 100,000 ዩሮ አሲዝ ነበር የኛ ተጫዋቾች አይደሉም ብዬ ባደርግ ኖሮ ግን ተበላሁ ማለት ነው። ፈጽሞ ከነሱ የማልጠብቀው ነገር ነው ብለው ለቢልድ ለተባለው ጋዜጣ በከባድ ወቀሳ ተጫዋቾቻቸውን ሲያጠለጥሉ ነበር። እንግዲህ ይሄ ምንድነው? ይሄ ቀደም ያልኩህ ከወርቃማው ስቴክ ተለይቶ አይታይም። ይሄ አንድ እስቲ ኢንስታግራም ተጠቀሙ አድማጮች፣ በኢንስታግራም ላይ ታውቁታላችሁ አንድ ኑስረት ወይም ደግሞ ሳልት ቤ የሚባል አንድ ቡቸር አለ፣ በስጋ ምግቦች ዝግጅት በጣም የታወቀ ቱርካዊ። በኢንስታግራም ገጻቸው ላይ በስጋ አርት ሲሰራ ታዩታላችሁ። ስጋውን ሲቆርጥ ሲጠብስ ምን ሲል በአርት እና ትልቅ የስፖርት ሰዎች ሁሉ ዝነኞች የሆሊውድ ተዋናያን ሳይቀሩ እዛ እየሄዱ እሱ ጋር ዱባይ፣ ኒውዮርክ ወደ 6-7 ቦታ አለው እሱ ሬስቶራንት ያዘወትራሉ። እና እሱ ደግሞ ለነሱ ምግቡን ያዘጋጅና አብሮ ምስሉን ተቀርጾ ኢንስታግራም ላይ ፖስት ያደርጋል። የሚታወቀው እንዴት ነው ጨው ስጋ ጠብሰህ ጨው ለመበተን ምን ስታይል ያስፈልጋል? እሱ ግን ጨውን ለመበተን ራሱ የሆነ ስታይል አለ ለመነስነስ ራሱ እንደዚህ እጁን እንደ ጥያቄ ምልክት ጥፍ አድርጎ ከላይ። እንደውም አንድ ጊዜ ታስታውሳለህ በአርሰናል ማን ነው አንድ ተጫዋች እንደዚህ አድርጓል፣ ጎሉን አስቆጥሮ ልክ እንደሱ ጨውን እንደሚነሰንስ እንደዛ ማለት። በተጫዋቾች ዘንድ በጣም ዝነኛ ነው ክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ ናቸው ደንበኞቹ ዘላለም። እና በምን ይወገዛል መሰለ? ምግቡ በጣም በጣም ውድ ነው። እዛ ሬስቶራንት ትንሿ ስጋ $995 ኒውዮርክ ውስጥ ተሸጠ ተብሎ ባለፈው ሲያወግዙት ነበር። በጣም በጣም በከረረው ውግዘት ማለት ነው።
እና እዛ ሄደው ነው አሁን ሪቤሪ በልተው ይሄንን ታይታ ያሳዩስ ገባ ሳንቾም ያርጉ ሰውየው አሁን በጀርመን እግር ኳስ ውስጥ ይሄ ነገር በተደጋጋሚ ስላስወገዘ ተጫዋቾችን ጸጉር ቆራጭን ከለንደን አስመጥቶ እንዲህ በደቦ መቆረጥ በራሱ እና እዩኝ ማለት ከዚህኛው ከጎልደን ስቴክ ተለይቶ አይታይም ብለው ነው ወቀሱ። ለመሰለ የበለጠ ወቀሳው ይጠነከረ። አርቢ ሌቪ ከፍራንክፈርት ጋር ተጫወተና 2-0 ተሸነፈ። ከዛው ወቅት ጸጉራቸውን በተቆረጡ ማግስት ለዛ ጨዋታ እኮ ቡድኑ ከሆቴል ተሰብስቦ ነው ይሄን ያደረጉት። አለ መብሰል ነው። እና የዩሊያን ነግልስማንም አሰልጣኙ ይሄንን ነገር በደስ አላሰጃቸው። ምክንያቱም ከተጫዋቾች የሚፈልጉት ነገር አላገኙ። ትኩረታቸው ሌላ ቦታ ሆነ። ደግሞ ስላንተ ሲወራን በክፉ አፌክት ያደርጋል አይደል? ሜዳ ላይ ታው አይ አንድ ሰሞን ወሬ ስትሆን አንተ በሙገሳሪውን ችግር የለም ሞራልን ይገነባል። ግን በትችት ሲሆን ደግሞ ትኩረትን በጣም ነው የሚበትን። አይ እንደው ይል እንደ እነ ሊንጋርድን እኮ አይተነልሽ ብዙ ጊዜ ሾው ምናምን ያሳዩ የለ ብዙ ጊዜ በጸጉር ቁርጥ ምናምን ሜዳ ላይ ኢማውረድ ማቋም ያሳያል ለዚህ ነው። አሱን ተጎል አስቆጥር ይያሉት ጎሉን ቢብሎት እሱ ዛ በኢንስታግራም ላይ ጎል ያገራ በሜዳ ላይ ጎልን ቢብሎት እና ሁለቱንም እኮ በአግባቡ ተሰራ ችግር የለውም። ምክንያቱም አሁን በዘመኑ በተለይ በእንግሊዝ እግር ኳስ ላይ የሚጫወቱ ተጫዋቾች ይሄንን በማድረጋቸው ኪሳቸው የበለጠ ይደልባል። ለዚህ እኮ ነው ፖል ፖግባ ብዙ ስፖንሰሮች አሉት እንጂ በሜዳ ላይ አሁን ያገለገለን ያለው የዩናይትድ ደጋፊማ ሳይረሰው አልቀረም። አሁንማ 30 ሚሊዮን ፓውንድ ዋጋ ቀንሷል አሉ። ዩናይትድ ቀንሶ ሊሸጠው ነው አሉ ጋዜጦች ሲጽፉ ይናገሩ። በቃ ዋጋ ይወርዳል ከእይታ ውጭ ስትሆን እንደዚህ። እና አሁን ዘመኑ ነው እንደዚህ ተጫዋቾች ታይታ ይፈልጋሉ። ያ ደግሞ ጥቅም አለው። አማካሪዎቻቸው ማርጉ ሊሏቸው ይችላሉ። በሚሊዮኖች ተከታይ አላቸው። ክርስቲያኖ ሮናልዶ ለምሳሌ እንደ አንድ ማስታወቂያ እኮ ኢንስታግራም ገጹ ላይ ፖስት ካደረገ 600,000 700,000 ዩሮ ይጠይቃል። በዛ ማስታወቂያ ነው ይፈልጉታል ይሄን ፕላትፎርም እንደዚህ እንዲሆን ማለት ነው። ጀርመን ውስጥ ደግሞ ታይታ ይወደድ በጣም ነው የሚያስቆም እንደዚህ በጣም መንደላቀቅህን ማሳየት የለብህም። እና ያ ሽንፈት ታዲያ ከፍራንክፈርት ጋር የደረሰባቸው ሽንፈት ትልቅ እንቅፋት ነው የሆነባቸው ላይፕዚግ ውስጥ ዘላለ እና ከያ መደገም የለበትም ነው። አሁን ላይፕዚግ 2-0 ከተሸነፈ በኋላ ከባየር ሙኒክ ጋር በነጥብ በጣም ተቀራረበ። 40 ሆነ፣ ባየርን 39 ሆነ። አይሁን ከዛ በኋላ ከሞንቼን ግላድባህ ጋር ደግሞ እንዲሁ ተከላካዩ ችግር ሲፈጠርበት ቆየና ግን ኔግልስማን በኋላ ባደረጉት ታክቲካዊ ማስተካከያ ሳይሸነፍ ቡድኑ በ2-2 ውጤት ተለያየ። ከዛ በፍራንክፈርት በድጋሚ በጥሎ ማለፉ 3-1 ተሸነፉ። በቡንደስሊጋው ላይ ተሸነፉ ከጸጉር ቁርጡ በኋላ ማለት ነው። እንደገና ደግሞ አሁን ባለፈው ሳምንት ደግሞ በጥሎ ማለፉ 3-1 ተሸነፉ ከውድድር ወጡ። እና ተጫዋቾች ታዲያ ተገጣጠመባቸው ይሄ ነገር ገባ። በእናንተ ምክንያት ነው የሚያስብል እና ሐሳባችን ሰብስበን እንደገና ድክመታችን አርመን ዛሬ ለሁዱ ጨዋታ እንዘጋጅ ሲሉ ነበር አሰልጣኙ። ለሁዱ የሁዱ ጨዋታ በጣም ወሳኝ ነው። ባየር ሙኒክ ጋር ዛሬ በአንድ ነጥብ ልዩነት ነው የሚገናኙት። ይሄን ጨዋታ ካሸነፉ ተመልሶ አንደኝነት ይቀመጣል። ይሄን ጨዋታ ከተሸነፉ ደግሞ ከባየር ሙኒክ ጋር ያለው የነጥብ ልዩነት በጣም ይሰፋል ወደ 4። ሙኒክ ደግሞ የአሸናፊነቱን መንገድ በደንብ አጥብቆ ይዟል። ከዚህ ሀዲድ ላይ ገፍትሮ ለማስወጣት በጣም ነው የሚቸግረው። እስቲ አስበው ያለፉትን 3 ጨዋታዎች 4-0 5-0 3-1 እኮ ነው ያሸነፈ። ጎሎችን ያስቆጠረ አሳምኖ ነው የሚያሸንፍ። ሃንሲ ፍሊክ ይሄንን ይሰራሉ ተብሎ ይሄን ያህል አልታሰበም ነበር። ያው ያኛው
ኒኮ ኮቫች ከተሰናበተ በኋላ በኬርቴከርነት ነው መጀመሪያ የመጡት የነበረው። በባየር ሙኒክ ግን አሁን የሰሩት ቡድን ደግሞ በጣም የሚበረታታ የጥጥሩ መስመር ላይ እንዲገባ አድርገውታል። ራሳቸው 54 አመት እድሜ ያላቸው በ1985 ከ1990 ድረስ የባየር ሙኒክ ተጫዋች ነበሩ። የቀድሞ የጀርመን ብሔራዊ ቡድንም ረዳት አሰልጣኝ ነበሩ። ከ2006 ከ2014 ድረስ ባየርን ከሞተበት እንዲነሳ ነው ያስቻሉት። ባየርን በጣም በተጠናከረበት ከረፍቱ በኋላ በተለይ ሌቫንዶቭስኪም ቀጠለ ጎል ማስቆጠሩን። ቲሞ ቬርነር ደግሞ እንደመጣ የመጀመሪያው ጨዋታ ላይ አስቆጠረ 2 ጎል አገባና ከዛ ግን 3 ጨዋታዎች ላይ ደግሞ ጸጣለ እና በጎል ፉክክሩ በልጦት ሌቫንዶቭስኪ በልጦት ተቀመጠ። አሁን እንግዲህ ዛሬ ይሄ ወሳኝ ነው ለሁለቱ ማለት ነው። ላይፕዚግ ቡንደስሊጋውን በዋንጫ አሸናፊነት ለማጠናቀቅ ከፈለገ የዛሬው ጨዋታ ሁሉ ነገር የሚወስን አይደለም፣ ግን አንድ እርምጃ ወደፊት ግን የሚያራምደው ነው ካሸነፈ። ከተሸነፈ ግን እንዳልከው እነ ቦሩሺያ ዶርትሙንድ እና እነ ቦሩሺያ ሞንቼንግላድባህ ቦሩሺያ ዶርትሙንድ እንኳን ትላንትና ተሸንፏል። ሞንቼንግላድባህ በ39 ቀረ። ግላድባህ ደግሞ 39 ነጥብ አለው። እሱ ደግሞ እንደገና ይመጣበታል እና ይሄን የመሰለ እድል መጠቀም አለበት ማለት ነው። ግን ባየር ሙኒክ ቀላል ቡድን ነው። ከባድ ነው። አርማዎቻችን ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ነው። መልእክቶቻችን መልከት እስኪ ሀብታሙ መኩ እንዲህ አለን። ሰላም ሰላም፣ ዞላና መንሱር ሰላማችሁ ይብዛ። ስለ ትላንቱ ጨዋታ ምንም እንኳን ውዱና ፍቅር ሰባኪው ክለቤ ቢሸነፍም ሳንፈልገውም ቢሆን አሜን ብለን ተቀብለናል። ምክንያቱም የ90 ደቂቃ ግዴታም ስለሆነ ቢሆንም ግን ኃይልና ልድሃር የሚባል መዝሙር አለን። ኃይላችን ለበኋላችን እንደማለት ነው። ለቀጣይ አሽጫዋታ ለቀጣይ ጨዋታ አሻሽለንና ክፍተታችንን ሞልተን እንመለሳለን። 77 እንደርታ የኛ ብሏል ሀብታሙ መኩ። ሰላም መንሱር እና ዘላለም ለአድማጮቻችሁ ሁሉ ሰላም ይሁን። ሰላምን የመሰለ ምንም ነገር የለም ይለናል ፈቃዱ ቶላ ደግሞ። በመቀሌ ደጋፊዎች በጣም ኮርቻለሁ። በጣም ስታዲዮሞቻቸውን ሰላም ጠበቁ ማለት የከተማቸውን ሰላም ጠበቁ ማለት ነው። የከተማቸውን ገቢ ጨመሩም ማለት ነው። ለምሳሌ ሊቨርፑል የተባለችው የእንግሊዟን ከተማ ማን ነው በዚህ ሰዓት በአለም ላይ ያስተዋወቃት ያለው? ከፉትቦል ቱሪዝም ስንት ገቢ ሲያገኘችን ያለችው? መቼም ቤት ይቁጠረው። የኛም ሀገር ጋዜጠኛ ኤፍሬም የማነ ከቦታ ሆኖ ዘግቦልን ነበር ስለዚህ ክለብ። በፕሪሚየር ሊግ ያላችሁ ደጋፊዎች ከተሞች ከመቀሌ ደጋፊዎች ተማሩ። ሰላም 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 ለሁላችሁም ይሁን። እጅግ አስፈላጊና ደስታን ያመጣል ሰላም እንደ ብሎናል። እንደ ተናገርከውም ለግጭቶቻችንም ፈውስ ነው ብሎናል ፈቃዱ ቶላ። ረቢ ዘይኑ ደግሞ ሰላም መንሱርና ዘላለም፣ የጀርመን ቡንደስሊጋ ክፍት የሆነውን አጫውት የምናይበትና ለተመልካች ደስ የሚል ሊግ የምንመለከትበት ፉክክሩም ጥሩ የሆነ ሊግ ነው ብሎናል። ልክ ነው። እንደዚህ የሚመርጡስ ደግሞ አሉ። እንደውም ሌላ ማይመለከቱ ይገጥሙኛል። ለእንግሊዝ ፕሪሚየር ሊግ ግዴታ ግድም የሌላቸው እንደ እግር ኳስ አፍቃሪ ሊያዩታል፣ ግን ብዙም ደግሞ የማይጓጉለት አሉ። ጀርመን ቡንደስሊጋን በመምረጥ ማለት ነው። ሶኖ አበሻ ኢላል አድማጫችን የላ ጋዜጣ ስፖርቲቫ ጋዜጣን የፊት ገጽ ምስል አያይዞ ይላከልን። ደርቢ ኮሎሳል ኢላል የፊት ገጹ ኢጣሊያን ሀገር ጋዜጣ ነው። ይልጋላ ጋዜጣ ዴሎ ስፖርት አይደለም እንዴ? ነው ጋዜጣ ዴሎ ስፖርት ነው። በግራና በቀኝ በኩል ዝላታን ኢብራሂሞቪች አለ። በግራ በኩል ደግሞ ሮሜሎ ሉካኩ አሉ። አዎ በመሐከል አንድ ምስል ይታየኛል። ይሄን ልኮልናልና ምን ብሏል? ሰላም ብስራቶች፣ መቼም የታላቁ ኤሲ ሚላን መንኮታኮት ነው ታላቁ የሳንሲሮ ደርቢ ያለ ትኩረታችሁን ወደ ጀርመን ወሰዳችሁ። የደርቢ ጨዋታ ግን እኮ ምን ጊዜም ለማየት አጓጊ ነው። ለዛውም ኢንተር ከሚላን ቢቻላችሁስ ገረፍ ገረፍ አድርጉት። አሼ ከሚላኑ ብሎናል። ሀቢብ ሱልጣን ደግሞ እንደምን አረፈዳችሁ? እኔ በግሌ እንደሚመስለኝ ከሆነ የላይፕዚግ ኃያልነት ከቅርብ ጊዜ ወዲህ በታላላቅ ቡድኖች ላይ መንገስ የጀመረው ከዚያ ባለፈ ደግሞ የታላላቅ ቡድኖች አቋም መውረድም እንዳለ ሆኖ ነው።
ላይፕዚግ በዚህ አቋሙ ከቀጠለ ከሃያልነቱ ማንም አያስቆመውም። ወደ ሀገራችን ስመጣ ደግሞ በእውነቱ ከሆነ መቀለ 71 ደርታ በስፖርታዊ ጨዋነታቸው ሊደነቁ ይገባል። ሌሎች ክለቦች ከዚሁም ሊማሩ ይገባል ባይነኝ። በመጨረሻም እሺ ከነባልደረባ አደንቀሃለሁ ብሏል። አመሰግናለሁ አድማጫችን ሀቢብ ከሀቢብ መድፈኞቹ ብሏል ሀቢብ ሱልጣን። ሌሎችም አሉ ግን ርሶቻችን ገና ያልጨረስናቸው ያልዳሰስናቸው ርሶች ስላሉ በዚሁ በባየር ሙኒክና በአርቢ ላይፕዚግ ጨዋታ ላይ እንቀጥላለን። ውድ አድማጮች ትንሽ አረፍት እንውሰድ። አረፍት ወስደን እንገናኛለን። አድማጮቻችን በእያላችሁ በታብራችሁ ስለሆናችሁ ከልብ እናመሰግናለን። ምስራት ስፖርት ነው። ተመልሰናል አድማጮቻችን። ያጋሮቻችን መልእክትና ያደመጣችሁ እስከ አራት ሰዓት ድረስ አብረናችሁ ቆይታ እናረጋለን። ብስራት ስፖርትን በብስራት ኤፍኤም 101.1 ለፍታችሁን ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ቀደም ሲል አድማጫችን ደገለጸው የሚላን ደርቢ ኢንተር ሚላን ከኤሲ ሚላን የሚያደርጉት በስታዲዮ ጊሴፔ ይሄ ጨዋታ በስክሪፕት ያዘው ትኩረት ይስባል። ግን ደግሞ ብዙም አሁን ኤሲ ሚላን ያለበት ደረጃና ኢንተር ሚላን በእርግጥ ሁለተኛ ደረጃ ላይ የሚገኘው ዛሬ ካሸነፈ ትላንት ዩቬም ስለተሸነፈ በኩል ነጥብ የሚቀመጡ ነው የሚሆነውና የመሪነቱንም ሊረከብ ይችላል። ስለዚህ ትኩረት ይስባል። በእርግጥ ግን ከጨዋታው በኋላ ደግሞ ያለውን ነገር መመልከት ይችላል። ኤሲ ሚላን መንኮታኩት አለ ኮራሱ መለሰው ዛሬ ልክ የዛሬው ምሽት ጨዋታ ነው የሚስበውና የባየር ሙኒክ እና የአርቢ ላይፕዚግ ጨዋታ በጣም ትኩረት ይስባል። የሁለቱ ጎል አስቆጣሪዎች ደግሞ ዛሬ ማን ጎል አግብቶ ይሄ 3 ነጥብ ሊወስድ ይችላል? የሉዋንዶቭስኪ እና የ ቲሞ ቨርነርም በጣም ተጠባቂ ናቸው። በ20ና በ22 ጎል እየተከታተሉ ነው የሚገኙት። አንድ ያለፉት ጨዋታዎች ግን የጎል ድርቅ ቢመታም ዛሬ ግን ጎል አስቆጥሮ ባየር ሙኒክ ላይ እውነት አንደኛ ደረጃን ያስረክባቸዋል ይወስድባቸዋል ማለት እንችላለን። እስኪ ከዛ በፊት ግን የቤራይ ቡድን ላይ በጣም ጥሩ እንቅስቃሴ የሚያደርግ ለጀርመን ቤራይ ቡድን ተመርጦ ጥሩ ጨዋታዎችን ያደረገ የሚገኝ ወጣት ነው ቲሞ ቨርነር። ይሄ ተጫዋች ግን ለመሆኑ ማን ነው? በታላላቅ ክለቦችም ተፈላጊ ይሆን ይገኛል? አይ ጀርመን ቡንደስሊጋን ማይከታተሉ የእንግሊዝ ፕሪሚየር ሊግ አፍቃሪዎች፣ በተለይ ደግሞ የትልልቆቹ ክለቦች ደጋፊዎች ይሄንን ስም ከሊቨርፑል ጋር በጣም ሲያያዝ አይተውት ሊሆን ይችላል። ወይም ደግሞ ቲሞ ቨርነርን የወደፊት እኔ የምደግፈው ክለብ ተጫዋች ሊሆን ይችላል በሚል ትኩረታቸውን ወደ አርቢ ላይፕዚግም አድርገው ሊሆን ይችላል። በሊቨርፑል፣ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በቼልሲ፣ በባርሴሎና በተለያዩ ጋዜጦች ዘገባ ላይ በዝውውር ስሙ ተያይዟል። እነዚህ ክለቦች ሁሉ እንደሚፈልጉት ተዘግቧል። ኪከር ማንቸስተር ዩናይትድ ነው የሚፈልገው ይላል። የካታሎኒያው ስፖርት ባርሴሎና ኢንትረስት አለው ለዚህ አጥቂ ላይ። የተለያዩ ጋዜጦች ደግሞ በርከት ባለ አዘጋገብ ማለት ነው በተለያዩ ጋዜጦች ላይ ሊቨርፑል በሳላ ፈርሚኖ ማኔ ይሄ ጥምረት ዘላለማ አይሆንም እና አንዱ ተጫዋች ቢወጣ እንኳን ከዚህ አመት በኋላ በዚህ በቲሞ ቨርነር ለመተካት ሐሳብ እንዳላቸው ሲዘግቡ ነበር። ዘሰን ካመን ነው እንግዲህ ቼልሲም በጨረታው አለበት ብሏል። ስካይ ጀርመኒ ደግሞ ሪያል ማድሪድ ፈላጊ ሆኖ እየተከታተለው እንደሆነም ዘግቧል። ይሄ ሁሉ ትልቅ ክለብ በዚህ ተጫዋች ዙሪያ ተሰብስቦ የሱን አገልግሎት ለማግኘት ደጅ ሲጠና የተጫዋቹ ብቃት የት ጋር እንዳለ ይነግራል። ጨዋታውን ባትመለከተው ማለት ነው። የወደፊቱ ትልቁ አጥቂ ይሆናል ተብሎ ነው የሚጠበቀው። የ23 አመቱ ቲሞ ቨርነር የአርቢ ላይፕዚግ ዋነኛው ጎል አግቢ ነው። ከሌቫንዶቭስኪ ጋር በቡንደስሊጋው ላይ ራሱ በኮከብ ጎል አግቢነት እየተፎካከሩ 22 እና 20 ሆነው እየተፎካከሩ ይገኛሉ። የስቱትጋርት ልጅ ነው። ዘላለም ስቱትጋርት ከተማ ነው ትውልዱ። በስቱትጋርት ከተማ የተወለደው ከፕሮፌሽናል እግር ኳስ ተጫዋች አባት ነው። አባቱ በልጅነቱ ይዘውት ወደ ተራራ ይወጡ እንደነበር ተራራውን ደግሞ የሚወጡት ለአትሌቲክ ፐርፎርማንስ ለአካል ብቃት ብለው ነበር እና ልጃቸውንም አብረው ያስሮጡት ነበር አብረው ይወጡ ነበር ገና ተጫዋች በአግባቡ በቅጡ እንኳን መጫወት ሳይጀምር። የማሪዮ ጎሜዝ አድናቂ
በመኝታ ቤቱ የማሪዮ ጎሜዝ ፖስተር ነበር። እሱ ያ 11 12 አመት ልጅ ሳለ በ14 አመቱ ቤተሰቡ በትምህርት እንዲገፋ ነበር የሚፈልገው እና እናትየው ሁለተኛ ደረጃ ትምህርትን ሳትጨርስ ፕሮፌሽናል ኮንትራክት አትፈርምም ብለው ነበር። በዚህ ምክንያት ይመስለኛል በ14 አመቱ ከፍተኛ ሁለተኛ ደረጃ ትምህርትን አጠናቀቀ እና በስቱትጋርት አካዳሚ ውስጥ ሙሉ ለሙሉ ትኩረቱን አድርጎ መስራት ጀመረ። በኋላ እንግዲህ ዘይቶ ማለት በትክክለኛው አድሚው ነው ለነገሩ፣ ግን ፕሮፌሽናል ተጫዋች ሆኖ የፕሮፌሽናል ኮንትራክት ፈረመ። አሁን አርቢ ላይፕዚግ ከዚህ ተጫዋች ጋር ያለው ኮንትራክት የውል ማፍረሻ ሂሳብ ተለጥፎለታል 50 ሚሊዮን ዩሮ ብቻ። ለእንደዚህ አይነት አጥቂ 50 ሚሊዮን ዩሮ አሁን ባለው በጣም ኢንፍሌትድ በሆነ ጣሪያ ለነካ የተጫዋቾች የገበያ ዋጋ በጣም ርካሽ። አጥቂዎች ጎል አስቆጣሪዎችን አታገኙም፣ ግን ከሌቫንዶቭስኪ ጋር የሆነ መሰረታዊ ልዩነት አላቸው። ውዳል ማለቻቸው ዛሬ ምሽት 2 ሰዓት ላይ እንጨዋታ አስተመለከቱ ሁለት አጥቂዎች ላይ ትኩረት ይደረጋል። በእነዚህ ሁለት አጥቂዎች ላይ ሁለቱ አጥቂዎች ግን እንደመጣለን አጥቂዎች እንላቸዋለን እንጂ የአጥቂ ሚና ልዩነት ግን አላቸው። ሌቫንዶቭስኪ ማለት አሁን በዘመናዊ እግር ኳስ ላይ ቁጥራቸው ያነሰ ይመጣ የሳጥን ውስጥ ጨራሽ የተባሉ አጥቂዎች የእንደዚህ አይነት ፕሮቶታይፕ እንደውም የኦፕታን አንድ ማፕ አይቼ ነበር የሌቫንዶቭስኪ የጎል ሙከራዎች የተደረጉበትና ከየት ደግሞ ጎሎች እንዳስቆጠረ የሚያሳይ ካርታ ነው ሜዳ ላይ የተሰራ እና ዘንድሮ ያስቆጠራቸው ጎሎች ሁሉ ፍጹም ቅጣት ምሳጥን ውስጥ ናቸው ወይ ፍጹም ቅጣት ምሳጥን ጠርዝ ላይ። አብዛኛዎቹ ሙከራዎችም ሳጥን ውስጥ ችምችም ያሉ ናቸው። እና ይሄ ፎክስ ኢን ዘ ቦክስ አይነት የሚባል ሳጥን ውስጥ ቆይቶ ፍጹም ቅጣት ምት ተጋጣሚ ሳጥን ውስጥ ቆይቶ ኳስ ሲመጣለት የሚጨርስ አይነት አይምሬ አጥቂ የምትለው አይነት ነው ሌቫንዶቭስኪ። ይህ ፖላንዳዊ እንግዲህ በጀርመን እግር ኳስ ላይ ባየር ሙኒክ አሁን በከፍተኛ ፖዚሽን የሚጫወት በጨዋታ በአማካይ 67.2 በመቶ የኳስ ቁጥጥር ድርሻን ይዞ ሊጉን የሚመራ ክለብ ነው። ይሄ ድርሻ ደግሞ በጀርመን ብቻ ሳይሆን በአምስቱ የአውሮፓ ታላላቅ ሊጎች አንደኛ ያደርጋል። በሁለተኛ ደረጃ ባርሴሎና ይቀመጣል በ65.2%። የባየር ሙኒክ ይወለ አማካይ የኳስ ቁጥጥር ድርሻ በየጨዋታው 67.2% አማካይ ካልኳችሁ ደግሞ አድማጮች በአንዳንድ ጨዋታ ላይ ከ70 በመቶ በላይም እንደሚሄድ የሚያረጋግጥ እና ኳስ በጣም የሚዝቡድን ነው። እሱ ግን ሳጥኑ አካባቢ ነው የሚያነፈንፍ። ኳስ ያቀርቡለታል እሱ ይጨርሳል። ቲሞ ቨርነር ግን እንዲህ አይነት አይደለም። የቨርነርን ታክቲካዊ ኃላፊነት ደግሞ ከተመለከት ነው ኔግልስማን የሚከተሉት ፎርሜሽን 4-2-2-2 የሚባለው እንግዲህ 4-2-2-2 4-4-2 አይደለም፣ ከ4-4-2 ጋር ይመሳሰላል እንጂ መሰረታዊ ልዩነት አለው። ከፊተኞቹ ሁለት አጥቂዎችና ኋላ ካሉት ሁለት የመሃል ሜዳ ተጫዋቾች መካከል ሁለት የአጥቂ አማካዮች ሜዳውን አጥብበው ይጫወታሉ። በብራዚላውያን ዘንድ በጣም ዝነኛ የሆነው ይሄ ፎርሜሽን 4-2-2-2 በጣም ጠባብ ፎርሜሽን ናሮ ምንለው፣ ኋላ ሰፊ ነው መሃል ላይ ግን ጠባብ ነው። ሁለት የመሃል አማካዮች፣ ሁለት አጥቂ አማካዮች እና ሁለት አጥቂዎች በጣም ባጠበበ ሁኔታ ነው የሚጫወቱ እና ቡድኑ በሚንቀሳቀስበት ጊዜ ከኳስ ጋር ሲንቀሳቀስ ግን ሁለቱ አጥቂዎች የሚቆሙት የት መሰለ? እነ ቲሞ ቨርነር ማለት ነው አንዱ እሱ ነው። በተጋጣሚ የመሃል ተከላካይና በፉልባኩ መሐከል ባለው ቦታ ላይ በግራና በቀኝ ይቆሙባል። ከዛ በእንቅስቃሴ እነዚህ ከነሱ በስተጀርባ ያሉት ሁለት አጥቂዎች የሚጫወቱት ያጥቂ አማካይ ታዲያ አንድ ወደ ግራ አንድ ወደ ቀኝ ይሮጡባል። ያኔ እንደውም ወደ ትክክለኛው 4-4-2 ወደሚመስል መልክ ወደዛ ይመጣል። እና በዚህ ሙቭመንት ታዲያ የቲሞ ቨርነር ሚና ጎል ማስቆጠር ብቻ ሳይሆን ወደ ኋላ መለስ ይያለ ከፊት ለፊቱ ላሉት አጥቂዎች በእንቅስቃሴ ከፊት ለሚያገኛቸው ተጫዋቾች ኳስ ማቀብልንም የጨመረ
ስለዚህ ጎል አስቆጣሪም ጎል እንዲቆጠርም አመቻችቶ የሚሰጥም የአሲስት ባለሟልም ነው። አይ ሁለት አይነት ልዩነት አለ። ግን ሁለቱም አጥቂዎች ናቸው በደፈናው ሲነገር፣ ሁለቱም ለቡንደስሊጋው ከፍተኛ ጎል አግቢነት ደግሞ የሚፎካከሩ ናቸው ብለን ነው የምናወራው። ግን መሰረታዊ የጨዋታ ሚናቸው ይለያል። ነገልስማን ይሄንን ፎርሜሽን ተጋጣሚ ኳስ በሚይዝበት ጊዜ ወደ ምን ይቀይሩታል? ወደ ለየለት ፍላት 4-4-2 ይቀይሩታል። ይሄ ለመከላከል በጣም አመቺ ሆነ፣ ለሽግግርም የሚመች ፎርሜሽን ስለሆነ 4-4-2 በዚህ ሁኔታ ላይ ይመረጣል። 4-2-3-1 የሚጫወቱ ቡድኖች እንኳን ሲከላከሉ ኳስ በተጋጣሚ እግር ውስጥ በሚገባበት ጊዜ በ4-4-2 ቅርጽ ነው የሚከላከሉት። ይመቻል፣ አንድ 3 አጥር ይሰጣል። ከዛ ደግሞ ኳስ ስታገኝ ከመከላከል ወደ ማጥቃት ቶሎ ሽግግሩን ለማፋጠንም ስለሚያመች ይሄ ሲስተም እስካሁንም ድረስ ኦፍ ዘ ቦል ወይም ከፖዚሽን ውጪ በጣም በጣም የሚተገበር ተወዳጅ። ስለዚህ ልዩነታቸው ግልጽ ነው። ለዚህ ነው እንግዲህ ለአድማጮቻችን እኮ ቀደም ብለን የጠየቅነው ይሄ ልጅ ከማንቸስተር ዩናይትድ ጋር ከሊቨርፑል ጋር ከማንጋ ነው ተጣጥሞ ሊጫወት የሚችለው። በዚህ ነገልስማን በሰጡት አዲሱ ሚና የበለጠ ጎምርቷል። ለራሱ ጎል የሚያስቆጥር ብቻ ሳይሆን ለሌላም የሚተርፍ ሆኗል፣ ለሌላም ያቀብላል። በጣም የሚያስገርመው አርቢ ላይፕዚግ ማይንዝን 8-0 ሲያሸንፍ ለላለም በቡንደስሊጋ 8-0 ሲያሸንፍ ሁለት አይነት ሃትሪክ ነው የሰራው ቲሞ ቬርነር። አንደኛው ሃትሪክ የጎል ሃትሪክ ነው፣ 3 ጎል አገባ። ሁለተኛው ሃትሪክ ደግሞ የአሲስት ሃትሪክ ነው፣ 3 ጎል አቀበለ። ለጎል የሚሆኑ ኳሶችና ኳሱን የተቀበሉት ተጫዋቾች አገቡት። ለስድስቱ ጎሎች ቀጥተኛ ተሳትፎ አለው ማለት ነው። ለተቀሩት ሁለት ጎሎች ደግሞ ተዘዋዋሪ የሆነ ኢንዳይሬክት የሆነ ተሳትፎ ነበረው። ሁለቱ ጎሎች ሲቆጠሩ የጨዋታው ሂደት ላይ የሱም ተሳትፎ ነበረበት። አሲስት አላደረገም አላስቆጠረም። ሁለቱም ጎሎች ግን የኳስ ንክኪው ላይ ግን የሱ ሚና ደግሞ አስፈላጊ ነበር። እና ይሄንን ጨዋታ ብቻ ወስደ ይሄንን ጨዋታ በሞዴልነት ብትወስድ ይህ አጥቂ የዘመኑ አጥቂ እንደሆነ አሁን ልክ ሮበርቶ ፈርሚኖ እንደምንለው የሐሰተኛ 9 ቁጥር ሚና ነው የሚጫወተው። ጎል አስቆጣሪ ብቻ አይደለም፣ ጎል አቀባይ፣ ለጎል የሆኑ ኳሶችም አቀባይ ነው፣ ሌሎችንም ያጫውት የቡድን ተጫዋች። እንዲህ አይነት አጥቂ አድርገውታል ኔግልስማን ነው። ሌቫንዶቭስኪ ጋር ግን ይሄ የለም። ሌቫንዶቭስኪ የአሲስት ባለሟል አይደለም፣ ሳጥን ውስጥ ነው የሱ ጉዳይ። ልዩነት አላቸው ማለት ነው። በዚህ ላይ ቬርነር በጣም ፈጣን ነው። እንዲያውም 100 ሜትሩን በ11.11 ሰከንድ የገባበት ታሪክ ሁሉ አለ። አንድ አትሌት ነበር ማለት ቱርቦ ቱሞ የሚባል የኢትዮጵያ አትሌት፣ በሱ ስም አይደለም ቲሞ ቬርነር ቅጽል የተሰጠው። ግን ምን እንደሚባል ታውቃለህ? ቅጽሉ ቱርቦ ቲሞ ነው የሚባል። ቲሞ ቬርነር ቲሞ ስለሆነ ስም ለምን ቱርቦ የገጠመ ነው። እንደዚህ እንደ በጣም ጉልበተኛ መኪኖች በጣም ጉልበተኛም ነው ሲሮጥ ፈጣን ነው በጣም ቢሆነ ከኋላ በሮኬት የሚገፋንም ይመስላል። ለዚህ ነው ቱርቦ ቲሞ የሚል ቅጽል ስም ያለው። ከአትሌቱ ጋር ምንም አይገናኝም ከኛ አትሌት ጋር፣ ግን ትርጓሜው ይሄ ስለሆነ ነው። የልጁ ፍጥነት ጭራውን ማያስ የማትችል ስለሆነ በጣም ፈጣን ስለሆነ በዛ መልክ ሊገልጹት ፈልገው ነው። እና አጨራረሱ ደግሞ በጣም ገዳይ ነው፣ ፈጣን ውሳኔውም እንደዚህ ይደነቅለታል። ተከላካዮች አንዴ ከተሳሳቱ አለቀ፣ አፈፍ አርጎ ከመረብ ጋር ነው የሚያገናኘው። እና እንደዚህ አይነት ተጫዋች ነው ዘላለም። ጎል አስቆጣሪም ነው፣ ጎል አቀባይም ነው። ለዚህ ጥሩ ምሳሌው ታዲያ የማይንዙ ግጥሚያ ነው። እና እንግዲህ እንደገና ተወልዷል በሚባልበት በዚህ ሰዓትም ብዙ በዘንድሮ የቡንደስሊጋ ላይም ብዙ ጎሎችን ማን ነው ብዙ አሲስት ማለው ጎሎችም 20 ጎሎችን ያስቆጠረ ነው። ሌቫንዶቭስኪ ደግሞ
ብዙ የጎል ሙከራዎችን በማድረግ ይበልጣል። በ90 ደቂቃ ውስጥ በየጨዋታው በአማካይ 4.83 የጎል ሙከራዎችን ያስመዘግባል። ይሄም በጀርመን ቡንደስሊጋ አንደኛ ያደርጋል። ሮበርት ሎቫንዶቭስኪ ፍጹም ቅጣት ምትን ያልጨመረም የጎልም ካየ በ90 ደቂቃ በአማካይ የሚያስቆጥረው የጎል ብዛት ከየትኛው ማጥቂ ጋር የሚወዳደር አይደለም። ፍጹም ቅጣት ምሳጥን ውስጥ ነው በያሉ አይደል አብዛኛው ጊዜ የሚያሳልፉ። ፍጹም ቅጣት ምሳጥን ውስጥ ኳስ በመንካትም በ90 ደቂቃ በአማካይ 9.7 ጊዜ ከኳስ ጋር ይገናኛል። ሳጥን ውስጥ በ90 ደቂቃ በአንድ ጨዋታ 9.7 ጊዜ ሳጥን ውስጥ ነው ማለት ተጋጣሚ ፍጹም ቅጣት ምሳጥን ውስጥ እና ይሄ ሁሉ ነገር ገጣጥመህ ስታየው የተለያዩ አጥቂዎች ግን የየራሳቸው ኳሊቲ ያላቸው ሁለት ተጫዋቾች ናቸው ዛሬ በግራና በቀኝ ተፋጥተው የሚጫወቱት። አንድ አጋጣሚ ገጥሞታል ቲሞ ቬርነር ልጅነትም ሊሆን ይችላል በ2017 ቻምፒየንስ ሊግ ላይ ላይፕዚግ ከቤሺክታሽ ጋር ሲጫወት እዛ ቱርክ ላይ የቤሺክታሽ ስቴዲየም እጅግ በጣም የሚጮህ ስቴዲየም ደጋፊው አያርፍም እሳት እንዴ ነው ጩኸት እንደ እሳት የሚለበልብበት እንደ እንፋሎት የሚፋጅበት ስቴዲየም ቢኖር የቤሺክታሽ ስቴዲየም ቱርካውያን እግር ኳስ አፍቃሪዎች ክለቦቻቸውን የሚወዱበት ደረጃ ከሌሎች የሚለይ ይመስላል በተለይ ኢስታንቡል ክለቦች እና ላይፕዚግ ከቤሺክታሽ ጋር ሊጫወት ወደ ሜዳ ሲገባ አልቻለም ጩኸቱን ይሄ ልጅ አንዴ እጁን ይዛል ጆሮን እጁን ጆሮ ላይ እየጫነ ድምጹን ላለመስማት ሲሞክር ይታያል። ጨዋታው እንደተጀመረ አልቻለም። ከዛ አሰልጣኙ የጆሮ መድፈኛ ይሄ ኢርፖድ አለ አይደለ? እሱን ሰጡት። እና በሁለቱ የጆሮ ቀዳዳዎቹ ላይ ሰክቶ መጫወት ጀመረ። አልቻለም ዘላለም ከግማሽ ሰዓት በላይ መቆየት አልቻለም። በኋላ ቀይሩኝ አላችሁ። አንዳንድ ቦታ ላይ አስወቀሰው። ተቀይሮ ወጣ። በኋላ አሁን የዛሬው ሳውዝሃምፕተን አሰልጣኝ ነበሩ ራልፍ ሃሰንሃትል ያኔ ቡድኑን ያሰለጥኑ የነበሩት ቀየሩት 31ኛው ደቂቃ ላይ እና በኋላ ይሄ ጩኸት የአተነፋፈስና የደም ዝውውሩ ላይ ሁሉ ችግር ፈጥሮበት ነበር። ለጤንነቱ አደገኛ ነበር ማለት ነው። እንዴት አይነት ጩኸት ቢሆን ነው እንግዲህ ስቴዲየሙ ዘላል አልቻለም በቃ ወጣ በ30 ደቂቃ። አሁን ግን ልምድ አግኝቷል ይሄ ልምድ እየጨመረ መጥቶ አሁን እንዲያው ራሱን ለትልልቆቹ ለበለጹ ትልልቅ ክለቦች ሁሉ እያዘጋጀ ነው። ከፕሪሚየር ሊግ ክለቦች ጋር ከላሊጋ ሃያላን ክለቦች ጋር ስሙ እንደዚህ በዝውውር እየተገናኘ ነው። ራሱ ባየር ሙኒክም ፈላጊ ሆኖ መጥቷል። ኪከር የተባለው ጋዜጣ እንደዘገበው ከሆነ 50 ሚሊዮን ዩሮ ብቻ መክፈል የሚያስፈልግ ከሆነ ውሉን ለማፍረስ በርከት ያሉ ክለቦች መደርደራቸው አይቀርም። ይሄ ውሸት ሊሆን አይችልም። ርካሽ 50 ሚሊዮን ዩሮ ካሁኑ ገበያ አንጻር እና ባየር ሙኒክም ታዲያ ባለፈው የውድድር ዘመን ባለፈው ክረምትም ተጫዋቹን እንደዚሁ ሊያስፈርመው ሞክሮ ነበር። በመጨረሻ ሳይሳካ ይቀረው በራሱ ለነገሩ ቸልተኝነት ምን መሰለ ሌሮይ ሳኔን ለማስፈረም ፈለጉ ሙኒኮች። መጀመሪያ ቨርነር ላይ ትኩረት አደረጉና ከዛ ወደ ሳኔ ፊታቸውን አዞሩ። እና የሳኔ ነገር የበለጠ ሳባቸው። የሳኔ ጉዳይ ታስታውስ እንደሆነ በቃ ወደ ሙኒክ ሊገባ ነው የሚቀጥለው ሳምንት ይያልን ሳለ በድንገት በፕሪሚየር ሊግ ጨዋታ ላይ ተጎዳ። በፕሪሚየር ሊግ ነው በኮሚኒቲ ሺልድ ላይ ነው ተጎዳና ዝውውሩም ተጨናክፎ ቀረ። ረጅም ጊዜ ከጨዋታው ውጪ ሆነ። ባየር ሙኒክ አሁንም ቢሆን አይናቸውን ከሌሮይ ሳኔ ላይ አልነቀሉ። በመጪው ክረምት ይሄ ውድድር ዘመን ሲጠናቀቅ በእኛ ክረምት ማለት ነው ሌሮይ ሳኔንና ይሄ ደግሞ ካይ ሃቨርዝ የተባለውን የባየር ሌቨርኩዘኑ ልጅ ሁለቱን ለማስፈረም ቋምጧል ሙኒክ። ሁለቱ ገንዘብ ካወጡ ደግሞ አሁንም ቲሞ ቬርነር ወደ ባየር ሙኒክ የሚያደርገው ጉዞ ላይሳካ ነው ማለት ነው። ስለዚህ ባቫሪያኑ ክለብ ተጫዋች የመሆን እድሉ ጠባብ ነው ማለት ነው። ይሄ ከሆነ በዚህ ውድድር ዘመን መጨረሻ ላይ
ቨርነርን የምናየው ወደ እንግሊዝ ወይም ወደ ስፔን ክለቦች ተዘዋውሮ ነው። የጀርመን ብሔራዊ ቡድን ተጫዋች በላይፕዚግ ይሄን ያህል እነዚህን አመታት ተጫውቷል። ቶፕ ስኮረር ለመሆንም እየተፋለመ ነው የሚገኘው። እድሜው 23 ነው። እና አሁን መውጫ የሰዓት ነው ብሎ ካሰበ ክለቡ ባይሸጠው እንኳን በ50 ሚሊዮን ዩሮ የሚገዛው አያጣም። አሁን እንግዲህ ዘንድሮ በተለይ እስከ ክረምቱ ረፍት ድረስ ካየ ነው ኔጌልስማን በቋሚ አስተላለፋቸው 100% ተጠቅመውበታል። በሁሉም ጨዋታ በላይፕዚግ የጨዋታ ደቂቃዎች ከመዘን ነው ደግሞ 94% በሚሆኑት ጨዋታዎች ላይ ሜዳ ላይ አለሱ። ተቀይሮ የወጣባቸው ጥቂት አጋጣሚዎች ናቸው። የቡድኑን አብዛኛውን ጎል ባያስቆጥርም እንኳን ግን ከጎል አስቆጣሪዎች ተርታ በቡንደስሊጋውም ከፍ ያለ ነው። ለቡድኑ ደግሞ ካየ እስከ ክረምቱ ረፍት ካየው በሁሉም ውድድሮች ካገባው 50% የላይፕዚግ ጎል የተገኘው በቲሞ ቬርነር በሁሉም ውድድሮች ካየው ማለት ነው። በየ76 ደቂቃው በአማካይ አንድ ጎል ያገባል። ታዲያ ይሄን አጥቂ በ100 ሚሊዮን ዩሮስ ብትገዛው እድሜው ነው ፖቴንሻሉ ነው በቡንደስሊጋ ውስጥ ያለውን ተጽዕኖ ነው 100 ሚሊዮን ዩሮ ደግሞ ከገበያው አንጻር ነው። ግን እሱን ለማስፈረም 100 ሚሊዮን ዩሮ ያስፈልግም። 50 ሚሊዮን ዩሮ ከፍለ ብቻ ውሉን ማስቀደር ትችላለህ። ላይፕዚግ ፈለገም አልፈለገም ተጫዋቹ ከተስማማ እና ገዢው ክለብ እችላለሁ ካለ ፈልጋለሁ ካለ እነዚህ ሁለት አጥቂዎች ናቸው እንግዲህ ዛሬ ምሽት የሚገናኙት። ውድ አድማጮቻችን ለባየር ሙኒክ ደጋፊዎች ጥሩ ዜና አለ። ሉካስ ሄርናንዴዝ፣ ኪንግስሌ ኮማን ይመለሳሉ። ሰርጅ ናብሪም ዛሬ በሙሉ ብቃቱ አለ። አሰልጣኙ እንደውም በጥሎ ማለፉ ላይ ታየውን ድክመት አሻሽለን ቀዳዳውን ደፍረን እንመጣለን ብሏል። በአርቢ ላይፕዚግ በኩል ደግሞ ተከላካይ ክፍሉ በጉዳት ሳስቷል። አምበሉ ዊሊ ኦርባን የትውልደ ጀርመናዊ ሃንጋሪያዊ ተከላካይ ተጎድቷል። ኢብራሂማ ኮናቴ እንደዚሁ ፈረንሳዊ 20 ዓመት ተከላካይ እንዲሁ ጉዳት ገጥሞታል። ስለዚህ ማሸጋሸግ ሊያደርጉ ይችላሉ ኔጌልስማን ዛሬ። ዳዮት ኡፓሜካኑ ከቀኝ መስመር ተከላካይነት ወደ መሃል መጥቶ እንዲጫወት ሊያደርጉት ይችላሉ። ይቅርታ ሉካስ ክሎስተርማን ማለት ነው ከቀኝ ወደ መሃል መጥቶ ሊጫወት ሊያደርጉት ይችላሉ። ከዚህ ውጪ ሌሎችም በዚህ በጃንዋሪ ዙውር የመጣሉ እና አንሄሊኖ ከማንቸስተር ሲቲ በውሰት መጥቷል። ዳኒ ኦልሞ ከዲናሞ ዛግሬብ የመጣ አዲስ ተጫዋች ነው። ይሄ ስፔናዊ ተጫዋች ከቦሩሲያ ሞንቼንግላድባህ ጋር በነበራቸው ጨዋታ ላይም ተቀይሮ ገብቶ ቁልፍ እንቅስቃሴ ሲያደርግ ነበር። በሁለተኛው ግማሽ ተቀይሮ ገብቶ እንዲሁም በጥሎ ማለፉ ጨዋታ ላይ ማክሰኞ ዕለት የመጀመሪያ ጎሉን ለአዲሱ ክለቡ ያስቆጠረ ነው። ተከላካይ ክፍሉ ቢሳሳም በእነዚህ ተጫዋቾች ደግሞ ጥሩ ዜና አለ። ባየር ሙኒክ ከአርቢ ላይፕዚግ 2 ሰዓት። አርማዎቻችን የዛሬው ፕሮግራማችን ተጠናቋል። አብራችሁ ለነበራችሁ ከልብና መሰግናለን። ፍቅሩሃ ፍቅር ለተጠማ ወጋገን ባንክ የብልጽግና ዋጋ ራይድ ትራንስፖርት ለፍላጎቶ 8294 አለሎ ኤክስትሪም አጋጅ መጻፍቶች ኤክስትሪም ቦክስ ሲሪስ ሁሉንም አጋሮቻችን ከልብና መሰግናለን። ትሪቡን ስፖርት ቀጣዩን አየር ሲት ይረከባል። ኤፍሬም የማንና ፍቅር ይልቃል ተብቋቸዋል። መንሱር አብዱልቀኒ ምዝራለ ሙላቱ አብረናችሁ ነበር። ነገ ሰኞ 3:30 እንገናኛለን። መልካም የረፍት ቀን መልካም ቀን ቻው። Shots hold.